አይችሏትም ተዋህዶን በእውነት አይችሏትም የገሃነም ደጆች አያሸንፏትም ተዋህዶን በእውነት አይችሏትም የማንቂያ ደወል ከቅድስት ሀገር ኢትዮጵያ የዘመናችን ሰማዕትነት ሼር ያደረጋችሁ ታላቁ አባት ብፁዕ አቡነ ሚካኤልም እየመጡ ነው ልንባረክ ነው ሼር አድርጉላችሁ በኑፋቄ ትምህርት ተዋህዶን ሊያፈርሱ ህልማቸውን ሳይሆን ቀርተዋል በጅምር በቄሎስ ባትናቴዎስ የእውነት ምስክር ተዋህዶ ሁሉን አሳልፈሽ አንቺ ትኖሪያለሽ አይችሏትም ሼር አድርጉ ላይክ አድርጉ ይህንን የፌስቡክ ገጻችንን ለመላው ዓለም ሁላችሁም ዓለም እንዲሰማ የተዋህዶን ድምጽ ልዩ የበረከት ምሽት ነው ዛሬ ከደብረ ብርሃን መልስ የገሃነም ደጆች አያሸንፏትም የማንቂያ ደወል ከቅድስት ሀገር ኢትዮጵያ ሼር እያረጋችሁ አስሩን ሲገሉ ሺው እየተተካ የገዳፊ ሲጠቁር የማቹ እየፈካ ጽናት ከቃል በላይ ሰው እየሰበከ አረማዊ አምኖ ጌታን አመለከ ወምነት በደሙ የሰራት ተዋህዶናት ወምነት አይችሏትም በእውነት አይችሏትም የገሃነም ደጆች አያሸንፏትም ሼር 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 አርጉት እንግዲህ ተዋህዶ ልጆች ሼር እስቲ ሼር ትልቅ ዋጋ አለው ሼር ማድረግ መልካም ነገር አካፍሉ ታላቁ የጸሎት አባት ብፁዕ አቡነ ሚካኤልም የልባቦር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እየመጡ ነው እንግዲህ ቀጥላማን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ተከታታዮቻችን በሙሉ እንደምን ውላችኋል? እንግዲህ ዛሬ ከመምህራችን ጋር ከበኩረ ሰባኪያን መምህር ምሕረተአብ አሰፋና ከታላቁ አባት ከጸሎተኛው ከብፁዕ አባታችን ከአቡነ ሚካኤል የኢሊባቡር ሀገረ ስብከት ሊቀ ጳጳስ እዚሁ ይገኛሉ። በጉጉት እየጠበቅናቸው እንገኛለን። ያው የሚገኙበት ምክንያት ደግሞ እንግዲህ በሰሞኑ ከሶስት ፕሮግራሞች በላይ የብፁዕ አባታችን ሀገረ ስብከት የሆኑና የሁላችንም ግዴታ የሆነው በኢሊባቡር ሀገረ ስብከት የመጡ የአብነት ትምህርት ቤቶችን እንደዚሁም ለሀገረ ስብከቱ ልማት የሚውሉ የተለያዩ የልማት የቤተክርስቲያናችን የልማት ስራዎች አሉ። እሱን ለመደገፍ በጎፈንድሚ እንደዚሁም በቤተክርስቲያኑ የተለያዩ አካውንቶች ብር ያስገባችሁ እንደዚሁ ደግሞ አሁን በምናደርገው
ለማስገባት የተዘጋጃችሁ እሱን ቡራኬ ሊሰጡ ጸሎት ሊያረጉ እጅ ከመናስበው በላይ እዚህ ድረስ ከ650 ኪሎ ሜትር በላይ አቆራርጠው አዲስ አበባ የማንቂያው ስቱዲዮ ይገኛሉ። ብዙ አባታችን ይሄንንም እናንተን ይሄንን እነሱ እንዲህ ካከበሩኝ ይሄንን ቃል ሰምተው እንዲህ ካረጉ ብለው እኔ መጥቼ ቡራኬ መስጠት አላስም ብለው ተማሪዎቻቸውን ዘግተው አገልግሎታቸውን አደራ ሰጠው ተገኝተዋል። ሁላችንም ቡራኬ ለመቀበል እንግዲህ በመላው ዓለም የምንገኝ በረከቱን የተሳተፍነው ዛሬ የምንሳተፈው ሁላችንም ይሄንን ከአባታችን ቡራኬ ለመቀበል እንግዲህ እንዘጋጃለን ማለት ነው። እንግዲህ በኩረ ሰባኪያን ምሕረተአብ አሰፋም ከደብረ ብርሃኑ ጅግ በኢትዮጵያ ሳይሆን ከዓለም አቀፍ ይሄ ትልቅ የመጀመሪያ ጉባኤ ደብረ ብርሃን ላይ የታየው ማዕበል ደከመኝ ሳለቸኝ ሳይል ጅግ ከአድካሚ አገልግሎት ከአራት ቀን 3 ቀን ነው ዘቆየነው። ይሄ 3 ቀን ደግሞ በትምርትም በመዘመረም አገልግሎ ድምጽ እንኳን ዛሬ ንጹህ ነበር ተዘግቶ ነበር ትላንትና እግዚአብሔር እንን አገልግሎ ስላለ ዛሬ ድምጹ ተስተካክሏል። ከድካም ሳይለቸኝ ሳይል ይሄንን ማሳካት አለብኝ ብሎ ዛሬ ተገኝቷል። እዚሁ ስቱዲዮ ብዙ አባታችን ይገኛሉ፣ መምህራኑ ዘማሪያን ይገኛሉ፣ አብረን እንቆኛለን ማለት ነው። ይሄንንም የ ምሕረተአብ አሰፋ ፔጅ ከ800,000 በላይ ተከታይ ያለው ምክንያቱም እኛ በከፈትን ቁጥር ብዙ አሉ ለ3ኛን ሼር ያደርጉ ሚለቁ ከ800,000 በላይ ተከታይ ያለው ነኛ ፔጅ እዚሁ ፔጅ ላይ ሼር ያደርጋችሁ በተለይ በግሩፕ ትላልቅ ግሩፖች አሉ በመላው አረብ ሀገር የምትገኙ በአውሮፓ በአሜሪካ ሼር ያደርጋችሁ ይሄንኑ በረከት እንድናገኝ ነው ጥሪያችንን እናስተላልፈው። እሺ እንግዲህ ዲያቆን አማን አመሰግናለሁ። ታላቁ የጸሎት የበረከት አባት በደብረ ሊባኖስ የሚታወቁ የመጽሐፍ መምህር የትህትናው አባት በመካከላችን ተገኝተዋል። ብፁዕ አቡነ ሚካኤል ሊባርኩን ነው ለነቀደስ ነው። እስቲ ያንን አበባውን አማና አምጣና ብፁዕ አባታችን መላው ዓለም እየተከታተለ ነው ይሄን መርሃ ግብር ብፁዕነታቸው ከክብር ስራ አስኪያጁ ከሊቀትጓን ብርሃኑ መንገሻ ጋር መጣው አባ ብዩ ከቦሙ አባ ብዙ ከቦሙ በስምከ ወበኃይልከ ከቦሙ ስምከ ወበኃይልከ ከቦሙ ይኩኑ አደብ ወደ ሲምጡ ከማነ ያው ሲምጡ አባታችን ነው አደብነ ከማነ ከመይኩን ከመይኩኑ አደብነ ከማነ ከመይኩኑ አደብነ ከማነ ከመይኩን። እሺ በመላው ዓለም ሆናችሁ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር የምትከታተሉ ሁሉ በእያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ብፁዕ አቡነ ሚካኤል ዶክተር ብፁዕ አቡነ ሚካኤል ታላቁ የጸሎት የበረከት አባት ደብረ ሊባኖስ ውስጥ መጻሕፍትን በመተርጎም ሊቃውንት አባቶቻችን በዚህ ዘመን እንዳልጠፉ እንዳሉ የምንረዳበት ትልቅ ምልክታችን ናቸው። በኢሉባቡር ሀገረ ስብከት የአብነት ትምህርት ቤትን አቋቁመው ካሁን በኋላ የሚዘጉ አብያተ ክርስቲያናት እንዳይኖሩ ለማድረግ ከፍተኛ እንቅስቃሴ ያደረጉ ነው። ቦታው ድረስ ሄደን አደራ ተቀብለን ነው የመጣነው። አሁን ብፁዕ አባታችን ከክብር ስራ አስኪያጁ ከ40 ዓመት በላይ ኢሉባቡር ሀገረ ስብከትን ያገለገሉ ታላቁና አንጋፋው ክብር ሊቀ ትጉሃን ብርሃኑ መንገሻም አብረው አሉ። ሊቀ ስዩማንም ጸሐፊው አሉ፣ መጋቢ ሃይማኖትም አለ። ይቀጥላል፣ እሱም ወደዚህ ይገባል። አሁን ብፁዕ አባታችን ጸሎት ያደርጉልንና እንጀምራለን በእያላችሁበት። ወላኩላ ዘነ ሰንቴዋ ከማረነ ቅዱስ ልከን ዘይናንትም ሰሰውት ከምዘባ
በሰላም ያለን በሰላም ያሳድራል አገሩን ሰላም ያጠቅልን ታሪያችን ይያይር ሁሉ ነገር ይሰብራል በክርስቲያን እንጠብቅልን ደስ ቤተ ክርስቲያናችን ዘወትር ዕለት በዕለት ወረደቱ አንዴት ጎበኝ አቡነ ዘበሰማያት ወይ ግን ፈቃድህ ከሰማይ ከማሁ በሚሲሳይ ነዘረለ ተናበልና ይሁንና መሰለኝ ታባን ነግዮ ወሰናን ሶተላት እንደውና ቆይስ ኦግዚቴ ማለት ተናን ይስልኝ ታንቲማን ስቶሮ ክለከርሲ ኪዳሲ ቢሲ ቶን ተሰጋጃ ዘምሊሽ ሳኒ ወሰዲናን ሰላም ነኪ ዘምሰክሊ ለክ ማርያም ምናና ሰውኩት ማርዌና ይተማይ ሰማይ ዘና ነኪ ለክ ማርያም ሰላም ነኪ ዘምሰክሊ ለክ ማርያም ምናና ሰውኩት ማርዌና ይተማይ ተነሰተው ለአያላ ነው ማለት ነው ኢስራኤል ያተነስ አሊ ለነገስት ጸሎታ በሰላት አማይታችን ከልጃ ኮንዳጅ አታማንደ በክቡ ነገር ተሰውራን አገሩ ፍቅር ሰላም ታወድደ ከመከራ ስጋ ከመከራ ነፍስ ተጠብቀን ቅድስ ያስራት አገሯን ኢትዮጵያን ተጠብቀልን አቡነ ዘበሰማያት አባነ ዮም ይደግለና መሳነ ጀጋ ከነነኒ ይደግለ ዛብስና ታባነ ጆስታ ወአላ ሀናም ኩሉ ቆይስና ጀአከ ኢቲማን ኦግዴቴ ማለም ሰላም እንግል ወደና ችንግል ወደናችን እንደያይተዋስ ኦሮ ፕሬከርሲ ኪዳናስ ሲዳኒ ተጸጋጃ ቢልሽ ሳአን ይጸድዳን ምራታው ልጅቶችን ተስከሚስለና ይብታ ይድግ ያስተስሪ ጊዜና ምናክነ መዳን ለኢየሱስ ክርስቶስ ካይድግ ካይና ዘዋቦም ስልጣነ ነዋሪያት በደሙ ንጹ ዘሰራይ ኃጢአት ዓለም ከማሁ ይስራኤል ከማጣተ ዘገበርክም ንስክም እስከ ይዜ አበው የካይናት አበው የዲያቆናት አግብቱ አይማት ኩኑ ፍትዋኑ ንጻነ ረስ የሚወረስክም እንድንዋለ ለመንግሥተ ሰማያት ዮ ማረነ ክርስቶስ ከማሁ በእንተ ጌት ነማሪ ኦግዜ ኢየሱስ ክርስቶስ ስራ ያጣት ያጣት ሁሉ ከማይ ስራ ያጣት እግዚአብሔር ይፍታ። አይ በኋላ በኋላ ይሄን ኮኔክት አርግ እግዚአብሔር ይመስገን ኮኔክት አርግ ልብል እግዚአብሔር ይመስገን በሐዘን በመከራ ሁሉ ተዝለ ያርከ እሺ በመላው ዓለም ሆናችሁ ይህንን የማንቂያ ደወል መንፈሳዊ መርሃ ግብር ከቅድስት ሀገር ኢትዮጵያ የምትከታተሉ ሁሉ በእያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን ይያልን ዛሬ በእውነት ልዩ ቀን ነው የአባቶቻችን በረከት በእያለንበት ቦታ ወደኛ ይደርሳል ብፁዕ አባታችን ብፁዕ አቡነ ሚካኤል ታላቁ የጸሎትና የበረከት አባት በእውነት እግዚአብሔር ጋር በዚህ ዘመን እጅግ በእንባ ከመጸልዩ ከመሰሙ እቺን አገር በብዙ ነገር እየጠቀሟት ቤተክርስቲያኗን እየጠቀሙ ያሉ በጸሎትም በእውቀትም ካሉ አባቶቻችን መካከል ብፁዕ ዶክተር አቡነ ሚካኤል አንዱ ናቸው። እንዲሁም ክቡር ሊቀ ትጉሃን ብርሃኑ መንገሻ ከ40 ዓመት በላይ በስራ አስካጅነት ኢሉባቡር ሀገር ስከትን ቅድስት ቤተክርስቲያንን ከገጠር እስከ ከተማ በሐረግ ወንዝ የተሻገሩ ያገለገሉ አባቶቻችን በመካከላችን ናቸው። እንደምታውቁት ሰሞኑን ለኢሉባቡር ሀገር ስብከት ከ46 በላይ አባተ ክርስቲያናት
ተዘግተዋል በካህን እጥረት በመምህራን እጥረት ተዘግተዋል እነዚህን አብያተ ክርስቲያናት ድጋሚ ለማስከፈትና ካህናት በካህናት እጥረት ምክንያት የተፈጠረውን ችግር ለመቅረፍ በመቱ ፈለገ ህይወት ካህናት ማሰልጠኛ ቅድስት ኪዳነ ምህረት ገዳም ውስጥ ያብነት ምህርት ቤት ብፁዕ አባታችን መስርተዋል እነዚህ ተማሪዎችን ከየገጠሩ የመጡ አሁን ከ20 በላይ ናቸው በቀጣይነት 100 300 3000 4000 ያሉ ይበዛሉ እነሱ ዲያቆን ቄስ መርጌታ የሆኑ ቤተክርስቲያንን ሄደው ያገለግላሉ ማለት ነው ያንን ለማድረግ ደግሞ ይሄ ያብነት ምህርት ቤት ከ15 ሚሊዮን ብር በላይ የተገመተ ያብነት ምህርት ቤት ይሰራል ይገነባል ተማሪዎች ከየገጠሩ ይመጣሉ ቄስ ዲያቆን መርጌታ እየሆኑ የተዘጋጁን ቤተክርስቲያናችንን ያስከፍታሉ ማለት ነው ስለዚህ ሰሞኑን በሀገር ስብከቱ በተከፈተው ህጋዊ የባንክ አካውንት ቤተክርስቲያን ባደረገችላችሁ ጥሪ እየረዳችሁ ነው እየሰጣችሁ ነው ያላችሁት እጅግ በጣም ደስ የሚል ነው የተከፈተ የጎፈንድሚ አካውንት አለ የሀገር ስብከቱ 3 አይነት ባንኮች አሉ አማና ያይዞ ከላይ አስቀምጦታል መርዳት መስጠት የምትችሉት በዚህ በሀገር ስብከቱ ብፁዕነታቸው ከክቡር ስራ አስኪያጁ ጋር በሚመሩት ህጋዊ አካውንት ብቻ ነው የሰጣችሁት ደግሞ ፍሬውን በአጭር ጊዜ ውስጥ ያብነት ትምህርት ተዘግቶ ተከፍቶ ተሰርቶ አልቆ ተመርቆ ሁላችሁም በፍሬው ትደሰታላችሁ አንድ ተማሪ ሁለት ተማሪ ሶስት ተማሪ እናስተምር ያላችሁና ከብፁዕነታቸው አንደበት እንሰማለን ብፁዕነታቸው በዚህ ጉዳይ ላይ በመላው ዓለም ለምትገኙ ምእመናን ይሄ የተቀደሰ ስራ የተቀደሰ ተግባር እንደሆነ ብፁዕነታቸው መልእክት በአምስት ደቂቃ መልእክት ያስተላልፉና ከዛ ደግሞ ክቡር ስራ አስኪያጁ የአምስት ደቂቃ መልእክት አስተላልፈው ወደ ስጦታችሁን እንዳለን የምትሰጡ ስጦታ ቀጥታ እዚህ ይታያል ክርስትና ስማችሁን ያስቀመጣችሁ ብዙ ሰው ያስገባ ደረሰኝኛ ጋር የላከ ነው ክርስትና ስማችሁን ያስቀመጣችሁ ትልካላችሁ ማለት ነው አሁን ወደ ብፁዕ አባታችን ዶክተር ብፁዕ አቡነ ሚካኤል በደብረ ሊባኖስ ቆይታቸው በጸሎት በመጽሐፍት በትርጓሜ የሚታወቁ አሁን ደግሞ ይሉባቦር አገረ ስብከትን ገጠር ከተማውን እያገለገሉ ያሉ አባት ናቸው ወደ እሳቸው እንሄዳለን ወጭ ብለው በሰላም አደረሳችሁ ላለው በቅድሚያ አሜን በሰላም ደግሞ እንደዚሁ ለብራነ እርገቱ እንዲያደርሰን እግዚአብሔር ፈቃዱ ይሁን አሜን እንግዲህ የተወደዳችሁ ውድ ወዳጆቼ ዘመዶቼ በእውነት ቤተክርስቲያንን መርዳት ለእግዚአብሔር የእግዚአብሔር ስጦታ ቢሆንም በዋናነት ተጠሪነቱ የኔ ስለሆነ ይህንን አንገብጋቢ የሆነውን ችግር ከጎን የሆናችሁ የዚህ የችግሩ ተካፋይ በመሆናችሁ ምስጋናዬ ከማንም በላይ ነው። ከልብ አመሰግናችኋለሁ። ጌታ መቤታችን በግልጽ ተሰዳ ልጇን ይዛ በግልጽ ስትንከራተት በነበረ ጊዜ ወደዚህ ወደ ኢትዮጵያ አይኑን አሻግሮ ሲመለከት ወዴት ታያለ አለችው። ሳያዩኝ የሚያምኑብኝ ሳታይኝ ሳታውቀኝ ያመነ የምታምንብኝ ሀገር ኢትዮጵያ የምትባል አንዴ ሳንያ ይሆኑ በነገረ ማርያም ተጽፎ ይገኛል። እኔም የነኑ ነው የነ ሀገረ ስብከቴን እናንተ መጣችሁ አላያችሁም ደግሞ ጨርሶ የማታውቁም ትኖራላችሁ። ሳታዩ ሳታውቁ በመስማት ብቻ እርዳታ ያደረጋችሁ በመሆኑ በእውነት
ባድናቆት ነው የማመሰግናችሁ ወደፊት ደግሞ አሁን በክረሰባክያን ምሕረተአብ እንደነገሩን ቦታውን መጣችሁ ለማየት ያበቃችሁ ይሆናል መጣችሁ እንድታዩና ሐሳብን እንድትሰጡን አደራ እላለሁ ገንዘብ ብቻ አይደለም ሐሳብም እንድትረዱን በሞያም እንድትረዱን ፈልጋለን እኔ ይህንን እንደ ግብታዊ አይደለም የጀመርኩ ከልጅነቴ ጀምሮ ድካሜም ኑሮዬም በቤተ ክርስቲያን ውስጥ በመማርና በማስተማር ነበረና የቤተ ክርስቲያን ችግሯን ለመቅረፍ ሳወጣ ሳወርድ ሳስብ የነበረ ነው እዚያው ገዳሙኜ ማለት ነው በዋናነት በቅድሚያ ምን መደረግ እንዳለበት ሰው ማስተማር ልጆችን ማስተማር እንደሆነ ነው ለቤተ ክርስቲያን ንጻ ቤተ ክርስቲያን እገዛ ማድረግ ምንድነው መስሎ ይታየኝ በፈረሰ የሰው አይምሮ ላይ ነው ቤት ያነጽን ያለ ነው በቅድሚያ የሰው አይምሮ ፈርሷል ይሄን የፈረሰውን የሰውን አይምሮ መገንባት ለዚህ ቅድሚያ መስጠት ይኖርብናል ላለው የሰው ልጅና ከፈረሰ በድንቁርና ከፈረሰ ከውቀት በመለየት ከፈረሰ ድንጋይ ማንሳት ዱላ ማንሳት ለሀገርም አይበጅ መሆን ይሄ ነው የሚገጥመው ለሀገርም እንኳን የሚበጅ አይደለም መማር ማስተማር ይሄ ከማንም በላይ ቤተክርስቲያን መርዳት ይሄ መጀመሪያ ነው የመጀመሪያ ነው ይሄ ካለ ነው ከዚህ በኋላ ነው ቤተክርስቲያንን መስራት እዚ ላይ ነው ጌታ ሐዋርያትን ሰብስቦ ከሐዋርያት ላንዱ ጴጥሮስን አንተ ኮክ ባንተ አለትነት ላይ ቤተክርስቲያንን ይሰራለው ነው ያለ ቤተክርስቲያንን መጀመሪያ አልሰራ የሰውን አይምሮ ነው ይሰራ የሰውን አይምሮ ነው ያነጸ መጀመሪያ ህፃናት አይምሮ በእድሜ ተላልቁ ይሆኑ ህፃናት አይምሮ ነበሩ ሰብስቦ እነሱን አስተማራቸው ቤተክርስቲያንን ባንተ ላንጻለው ብሎ እስከ ለተመጻት ላሉት ሊቃነ ጳጳሳት ካህናት ሁሉ ላይ ነው ይሄንን አዋጁን ያስተላለፈ እኛም እንደዚሁ በቅድሚያ ቤተክርስቲያን ማነጽ ማለት የሰውን አይምሮ ማነጽ ነው እንደገና ደግሞ የተማረ ጠፍቶ ነው ወይ እንዳይባል የተማረ አልጠፋም በምን ይቀጠሩ በጀት የለም በጀት የለም ምዕመናን እየለቀቀ ሄዷል ቤተክርስቲያን ብቻዋን ቀርታለች ካህናት የሚገለገሉበት አተው ቤተክርስቲያን ባዷ ጫካ ውስጥ ቀርታለች ያን ለማስከፈት ባንድ በኩል ልጆች እያስተማርን ነው ባንድ በኩል የገንዘብ ልማት ህንጻ እያነጽን ነው ይሄን ሁለቱን ነው ይሄ እንግዲህ በአካባቢ በኢኖባቦር ላሉት ብቻ የሚሆን አይደለም ዓለም በአጠቃላይ እዚህ ላይ እገዛ ብናደርግ ይሄ በጣም እንደ ትልቅ ነገር ነው እንደ ቀላል እንዳታዩት ይሄ እናንተ እገዛ በእግዚአብሔርም ዘንድ በሰውም ዘንድ ትልቅ እገዛ ነው ያኔ በልጅነቴ ጀምሬ እዚያ ገዳሙኝ ሳስብ የነበረ እድል ሆኖ በጣም ከሀገረ ስብከት ወደ ታች የወረደ ሀገረ ስብከት ነው የገጠመኝ በፐርሰንት 1% ሶስቱ እጅ ከቤተ ክርስቲያን ውጪ ነው ያለ ሶስቱ እጅ
ምእመናን ጥቂቶች ናቸው። እንደ ሀገረ ስብከት የልባቦር በመሬ ስፋት ትልቅ ነው። ምእመናን ግን ጥቂቶች ናቸው። ያዋጡ ቢባሉ እንኳን ምንም የለ፣ ጥቂት ነው። እንደገና ደግሞ ቤተ ክርስቲያን ከመዘጋቱ የተነሳ ህዝቡ በቤተ ክርስቲያን ዙሪያ ያሉት እየለቀቁ ሄዷል። ብቻዋን ቀርታለች። ለዚህ እገዛ ቶሎ ባፋጣኝ ወደዚህ ውስጥ ገብተን መስራት አለብንና እኔ በእውነት ምሕረተአብን ትልቅ ሸክም ነው የጣልኩበት፣ ትልቅ ሸክም ነው። አደራህን እባክህን ልጄ እባክህን ድረስልኝ። እግዚአብሔር ይህን የሰጠህን ጸጋ ያለ ምንም ዋጋ ይህንን ጸጋ ለፈጣሪ መልስ እባክህን እንደውዬ እኔ ተማጽኘው ነው። እናንተም ደግሞ ይህንን ለሱ የጣልኩትን አደራ ተቀብላችሁ አደራ ይላችኋለሁ። እስካሁን ገንዘብ እየሰጣችሁ ያላችሁም ተባረኩልኝ፣ እድሜ ከጤና ይስጣችሁ፣ ልጆቻችሁ ይባረክላችሁ። የዚህ የዘመኑ መከራ አያግኛችሁ፣ ለወደፊትም ደግሞ አደራችሁን ለሌላውም እያስተባበራችሁ እኔ በእውነት እላችኋለሁ በእውነት እላችኋለሁ እኔ አገረ ስብከቱን ቀና ካደረኩ ለእናንተ የምስራች ከነገርኩ በኋላ እኔ እረፍት ብቻ ነው የምፈልግ። እና አደራችሁን እዬ ልመናን ደግሞ አስተላልፋለሁ። ዋጋችሁን እግዚአብሔር ይክፈላችሁ። ይህንንም ጉባኤ ይህንም ሚዲያ እግዚአብሔር የተቀደሰ ሚዲያ እግዚአብሔር ቃል የሚነገርበት ሚዲያ ያድርግልኝ። እግዚአብሔር ይባርክልኝ። ተባረኩ። እሺ፣ በመላው ዓለም ሆናችሁ ይህንን የማንቂያ ደወል ከጊዜያዊ ስቱዲዮአችን የምትከታተሉ ሁሉ በእያላችሁበት እንግዲህ የብፁዕ አባታችን በረከት ይድረሳችሁ። እኒህ ታላቅ አባት ዶክተር ብፁዕ አቡነ ሚካኤል ኢሉባቦርን በአሁን ሰዓት በከፍተኛ ሁኔታ የተዘጉትን በማስከፈት ቅዳሴ የማይቀደስባቸው አገልግሎት የታጎለባቸውን ቦታዎች በሙሉ በከፍተኛ ሁኔታ ትልቅ ስራ እየሰሩ ያሉ አባት ናቸው። ባለፈው በሄድንበትም በአይናችን አይተናል። እባካችሁ ለቤተ ክርስቲያን ድረሱላት የሚል ጥሪ አሰምተዋል። የእኒህ ታላቅ አባት በረከት ይድረሰኝ የሚል ሰው እንግዲህ ወደ አካውንቱ ተከፍቷል። በእርግጠኝነት በዚህ ወር ውስጥ የሚፈለገውን ነገር የሚፈጀውን ትምህርት ቤቱ የሚፈጀውን ሚሊዮን ብሮች ተሰብስበው ቀጥታ ስራው አልቆ ብፁዕነታቸው እፎይ ብለው ቤተ ክርስቲያን ባርፍ ብሰናበት ይህ ሀሳቤ ተሳክቶ ምንም ነገር አልፈልግም በዚህ ዓለም ላይ ቢጠቀለኝ ቢወስደኝ አሉ። እንግዲህ ብፁዕ አባታችን ይህን ነገር ማየት ፈልገዋል። እስቲ በረከቷቸው ጸሎታቸው በየቤታችሁ እንዲደርስ የምትፈልጉ ሁሉ የተከፈተ የባንክ አካውንት አለ። ቀጥታ አሁን ስታስገቡ ኢንጂነር ቀሲስ ሶሎሞን በመካከላችን አለ፣ ሊቀልሳነ ቸርነት አለ፣ መጋቤ ሃይማኖት ብርሃኑ ቦጋለ የማንቂያ ደወል አስተባባሪ አለ፣ ሌሎች አማን አለ፣ ብንያም አለ። ሁሉም ቀጥታ የሚናገሩትን ዝርዝር እዚህ ጋር እንነግራለን። የራካቸው ደረሰኞች አሉ፣ ወደ ገሰቱ ያስገባችሁ እንገልጣለን። እስቲ ክቡር ዋና ስራ አስኪያጁ እንደው በጣም ቦታው ላይ ስላለው ነገር 40 ዓመት ስለኖሩበት ከገጠር እስከ ከተማ በአንዲት ቤተክርስቲያን ጸንተው ኖረዋልና ሊቀ ትጉሃን ብርሃኑ መንገሻ ታላቁ የአስተዳደር ችሎታ፣ የንግግር ጥበብ ቤተ ክርስቲያኒቷን በብዙ መከራ እሳት ውስጥ እንድታልፍ ካደረጉ የዘመናችን አርበኞች መካከል አንዱ ናቸውና በረከት በበረከት ነው ዛሬ ዕለቱ። እስቲ ወደ ክቡር ሊቀ ትጉሃን ብርሃኑ መንገሻ እንሄዳለን። የታሰበውን ሀሳብ መልእክት ለመላው ዓለም በሙሉ ቁጭ ብለው ይችላሉ። ቁጭ ብለው ይሻላል። ችግር የለም። ቁጭ ብለው ምንም ችግር የለም። መልእክት ያስተላልፋሉ፣ እንሰማለን። አይ ችግር የለም፣ ችግር የለም። ይቀጥሉ። አሁን ለዚህ ዕለት ለዚህ ሰዓት በሰላም ያደረሰን አምላካችን፣ ለብርሃነ ትንሣኤው ያደረሰን አምላካችን፣ እንደዚሁ
ብርሃን አርገቱ በሰላም ተበቀው እንዲያደርሰን የብዙሃ አባታችንም በረከት እንዲያድርብን ቅዱስ ፈቃዱ ይሁንልን ይላል። በሩቅና በቅርብ በሀገር ውስጥና በውጪ በያህጉሩ ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ሁላችሁንም እግዚአብሔር እንዲባርካችሁ ዛሬ በብፁዕ አባታችን ዶክተር አቡነ ሚካኤል የኢሉባቦርና የበደለ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እነሆ በረከታቸው ተላልፏል። እኔ ደግሞ እንደ ታናሽነቴ እንደ ተላላኪነቴ በቤተ ክርስቲያን ለረጅም ጊዜ እንደ ማገልገሌ ዛሬ ይህን ድል አግኝቼ ይህን መልእክት ለማስተላለፍ በመታደሌ እግዚአብሔር ለእግዚአብሔር አምላኬ ክብር ምስጋና ይግባው ላለሁ። አሜን አሜን። ከሁሉ እኔ አሁን ያለሁበት ደረጃ ሁላችሁም እንደምታውቁት አገልግሎቴን ሩጫዬን የጨረስኩበት ወቅት ላይ የኢሉባቦር ሀገረ ስብከት በእውነቱ ለታላቅና ታሪካዊ ጥንታዊ ሀገረ ስብከት ሚገርማችሁ ከ14ቱ የኢትዮጵያ ክፍላተ ሀገር ጠቅላይ ግዛት ተብሎ ከሚጠራው አንዱ ኢሉባቦር ነበረ። 14 ጠቅላይ ግዛት ነው በኢትዮጵያ ያሉት ኤርትራን ጨምሮ። ከነዚህ አንዱ የነበረ ጥንታዊ ሀገረ ስብከት። በዚህ ላይ ተደጋግሞ እንደተነገረው ይህ ሀገረ ስብከት ታላላቅ አባት በተለይም ለኢትዮጵያ ሀገራችን ልዕልና ለህዝባችን ነጻነትና ክብር ለቤተ ክርስቲያን ለሃይማኖታችን ጽናት ብለው በሰማዕትነት በጣሊያን ፋሽስት እጅ የተሰውት ብፁዕ አቡነ ሚካኤል ቀዳማዊ አዎ ያረፉ በሰማዕትነት ህይወታቸውን ለሀገራቸው ለቤተ ክርስቲያናቸው የሰጡበት ሀገር ኢሉባቦር። ኢሉባቦር ማዕከላዊ ለደቡብ ምዕራብ ማዕከላዊ ሆኖ እዚያ ላይ መንበረ ጵጵስና ተመስርቶ በብፁዕ አቡነ ሚካኤል ሌሎችን ሁሉ አሁን ዛሬ ታላላቅ ሀገረ ስብከት ሆነው ከኢሉባቦር ቀድመው የሚታዩት ሁሉ ሀገረ ስብከቶች ከዚያ በኋላ የተነሱ ናቸው። ለምን? ኢሉባቦር ያልታደለችበት አንድ ምክንያት አለ። ምክንያቱም የመንግስት አስተዳደር በተለወጠ ቁጥር ከቦታው የመንቀሳቀስ ከቦታ ቦታ የመዛወር እድል ላይ ስለነበረ መልሶ የመቃቋም ላይ ጊዜን ስላሳለፈ ቤተ ክርስቲያኒቱ የራሳን ሐዋርያዊና መንፈሳዊ ስራ ለመስራት ጊዜው ተጣቦባት የቆየች ሀገረ ስብከትና ያልታደለ ተመልካችም ያጣች። በተለይ በኦሮሚያ ክልል ውስጥ ይሄ የኢሉባቦር ሀገረ ስብከት በሁሉም አቅጣጫ በሁሉም ዘርፍ ትኩረት ተነፍጎት የቆየ ነው። ብፁዕ አባታችን አቡነ ሚካኤል እሳቸው ፊት ስለሆነ አይደለም ስለ እውነት ነው የምንናገረው። እኔ ከእንግዲህ በእውነቱ ወደ ፈጣሪ የምጓዝበት ጊዜ ላይ ስላለው እውነትን እናገራለሁ። ብፁዕ አቡነ ሚካኤል በዚህ ባጭር ጊዜ ውስጥ እንደመጡ ከ24 ወረዳዎች ውስጥ ሄደው ደርሰው በደሳሳ ጎጆ ውስጥ ያሉትንም በተሻለ ቦታ ያሉትንም በየቦታው እየተገኙ በቤተክርስቲያን ላይ ለደረሰው ችግር በእንባ እየታጀቡ እያለቀሱ ወደ ፈጣሪያቸው ስራውን ግን እንዴት አድርጌ ይሄንን ቤተክርስቲያን ላቃና ብለው በሚያደርጉ ጥረት ላይ ነው። በአንጻሩ ሰይጣን ፈተናውን እያመጣባቸው ፈተናውንም በጸሎታቸው ድል እያደረጉ አሁን እነሆ የማንቂያ ደወል ደርሶልን ክቡር በኩረ ሰባክያን ምሕረተአብ አሰፋና ከሳቸው ጋር ይሄን የማንቂያ ደወል የሚመሩት ወንድሞቻችን ደርሰውልን በቦታው ላይ ደርሰው የኢሉባቦርን ሀገረ ስብከት ችግር ለዓለም እንደዚህ ለማብሰር ሲያበስሩ ማየቴና መስማቴ ራሱ እኔ በእውነቱ መልካም ጅምር የፍጻሜ አጋማሽ ነው እንደሚሉ ይሄ ጅምር ፍጻሜ አግኝቶ ነገ እቺ ቤተ ክርስቲያን የኢሉባቦር አብያተ ክርስቲያናት ትንሣኤን አይቼ እኔም በእውነቱ ባርፍ ደስ ይለኛልና እባካችሁን
ይሄ መልእክት የሚደርሳችሁ በሩቅም በቅርብም ያላችሁ የቅድስት ቤተ ክርስቲያን ልጆች፣ በእውነቱ የቅድስት ቤተ ክርስቲያን ልጆች ሁላችን ከክርስትና የበለጠ ዝምድና የለም። ቤተ ክርስቲያንን በመርዳት የደየም ሰው የለም። ስለዚህ ቤተ ክርስቲያናችሁን ሃይማኖታችሁን ዛሬ በፈተና የታጀበችዋን እቺን ሀገርና ቤተ ክርስቲያናችሁን ታደጓት ብዬ መልእክት ለማስተላለፍ ፈልጋለሁ። እግዚአብሔር በእውነቱ በያላችሁበት የረዳችሁም ለመርዳት ያሰባችሁም እስካሁን በሐሳብም በገንዘብ የረዳችሁ ወገኖቻችን እግዚአብሔር የብፁዕ አባታችን በረከት አድሮባችሁ የልቦናችሁን ሐሳብ ያስፈጽምላችሁ ይላለሁ። በሌላ በኩል ሳልናገር የማላልፈው በእውነቱ ለበጎ ሥራ ተቃራኒ ሰይጣን ነው። ሁልጊዜ ለበጎ ነገር እንደው ራሳችን እንኳን በጎ ሥራ መስራት ቢሸግረን በጎ ሥራ ለሚሰሩት ሰዎች ድጋፍ እንስጥ። በጎ ሥራ ለሚሰሩት ሰዎች አጋዥ እንሁን እንጂ እንቅፋት አንሆን። መስራት አንድ ነገር ነው፣ አለ መስራት ደግሞ ሌላ ነገር ነው። እና በእውነቱ ለክፉ ሐሳብ ለክፉ ምክር ጆሮ አንስጥ። በጎ ነገር ለመስራት ወደ ኋላ አንበል። ዛሬ ግዚያችን የፈተና ጊዜ ነው። ዛሬ በጎ ሥራ ሰርተን ሰማያዊ ቤታችንን እናዘጋጅ። የኢሉባቦር የወደቁ የተዘጉ ሊዘጉ የተቃረቡ አብያተ ክርስቲያናት እንታደጋቸው። እነዚህ አሁን ብፁዕ አባታችን የሰበሰቧቸው የዕለት ጉርስ አጥተው እንዳይበተኑብን በአባታችን ስም አደራችን ጥብቅ ነው። እና አደራችሁን በእውነቱ ይሄ መልእክት የሚደርሳችሁ ሁላችሁም እስቲ እንደ ሁላችሁም ከልባችሁ አስባችሁ የተቻላችሁን ነገር ካደረጋችሁ በአጭር ጊዜ ውስጥ ይሄ ችግር ተወግዶ ኢሉባቦር እንደ ሌሎቹ አህጉረ ስብከት ትንሣኤዋ ይበሰራል ብዬ ተስፋ አደርጋለሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አገራችንን ይጠብቅልን፣ ሰላምን ያብዛልን። ሰላምን ይስጣችሁ፣ ሰላም ይብዛላችሁ እላለሁ። የአባታችን የብፁዕ አቡነ ሚካኤል በረከት ረድኤት በዓለም ላይ ላላችሁ ክርስቲያኖች ሁሉ ይድረሳችሁ እያልኩ እዚሁ ላይ አቆማለሁ። ወስብሐት ለእግዚአብሔር። እሺ፣ ክቡር ሊቀ ትጉሃን ብርሃኑ መንገሻ በኢሉባቦር ሀገረ ስብከት ቅድስት ቤተ ክርስቲያናችንን በሐረግ ወንዝ እየተሻገሩ ሰበካ ጉባኤ እያቋቋሙና እየመሰረቱ ከ40 ዓመት በላይ በእውነት በስራ አስካጅነት መርተዋል፣ አገልግለዋል። ቤተክርስቲያንን ከእሳቸውም ከምጠብቀው በላይ አድርገዋል። ቤተክርስቲያን አትረሳቸውም፣ ዋጋቸው በሰማይ ነው። አሁን ግን እኒህ ታላቅ አባት አንድ ጥሪ አቅርበዋል ለመላው ዓለም ክርስቲያኖች በሙሉ። እንደው አይተነው ወደ እግዚአብሔር እንሂድ። ክርስቲያኖች መልካም ስራ ሰርታችሁ ነዛ የተዘጉ አብያተ ክርስቲያናቶች ተከፍተው አገልግሎት የታጎለባቸው ቦታዎች አገልግሎታቸው ቀጥሎ ዲያብሎስ ሰይጣን ሐሳቡ እንዳይሳካ ዘጋው የሚዬ ተዋህዶ እንደጅ ብሎ ሲሄድ ተከፍቶ ሲቀደስበት ሲመለክበት ሲሰበክበት ሲዘመርበት ከማየት የበለጠ የለም። አሁን የሰበሰባቸው የአብነት ትምህርት ቤት ተማሪዎቹ ደግሞ በረሃብ እጄ ላይ ሊያልቁብኝ ነው፣ ታደጉኝ እያሉ ነው። ብፁዕ አባታችን የአንድ ተማሪ በጀት ከ10,800 ነው እያንዳንዱ በጀት የአመቱ ማለት ነው። መምህራንም እዛ ላይ አሉ። እንደገና ትምህርት ቤቱ ብዙ ሺህ ተማሪዎችን እንዲረከብ ተደርጎ በዘመናዊ መንገድ እየተገነባ ነው ያለው። ያ ከተገነባ ህፃናት ከየቦታው ተመልምለው ከተማሩ ካህናት ከሆኑ መርጌቶች፣ ሊቃውንት፣ ቀሳውስት፣ መነኮሳት ይፈራሉ። ከዛ በኋላ ቤተ ክርስቲያን ትቀጥላለች ማለት ነው። በዘመናችን ሰርተን እንለፍ። የዘመናችን ሰማዕትነት ይሄ ነው። ብፁዕ አባታችን ብፁዕ አቡነ ሚካኤል ዶክተር አቡነ ሚካኤል ታላቅ አባት ናቸው። በደብረ ሊባኖስ እንግዲህ ታውቋቸዋላችሁ። የመጽሐፍ መምህር ሆነው በጸሎታቸው በብዙዎች እንባ መታበስ ምክንያት የሆናቸው እኒህ ታላቅ አባት ስለ ቅድስት ቤተ ክርስቲያን ብለው እየጠየቁ ነው። አሁን ቸሬ ይጀምራል። አካውንቱን ብፁዕ አባታችን እዚሁ ይመርቃሉ። ቀጥታ ለ20 ደቂቃ ከመላው ዓለም የምታስገቡትን በኢሉባቦር ሀገረ ስብከት ባንኩን ቸሬ የሚያነባል ኢንጂነር ቀሲስ ሶሎሞንም አማን ቢኒ እየቀያየር ሁሉንም ተራ በተራ ታሳየኛለህ። እንግዲህ ሁሉም እንዳሉ አጠገባችን መጋቢ ሃይማኖት ብርሃኑ ወጋላ አለ፣ ሊቀ ልሳናት ቸርነት ሰና አለ። ይህን የተቀደሰ ተግባር ሄደን እዛው ቦታ ድረስ ከብፁዕነታቸው ከእንባ ጋር በታጀበ እባካችሁ ይህን አይቼ ልሙት፣ ይህን አይቼ ወደ እግዚአብሔር ወደ አምላኬ ወደ አባቶች ሀገር ልሰናበት
ብለው አደራ ሰጥተው ነው የመጡ አባቶች አደራ ከባድ ነው አንደኛ ይሄን መልእክት ሼር በማድረግ ላልሰማ አሰሙ ትልልቅ ፔጅ ያላችሁ በዋትስአፕ በኢንስታግራም በቲክቶክ በዩቲዩብ በተለያዩ ነገሮች ሁሉ ይሄንን ለዓለም እንድታስተጋቡልን አደራ እንላለን ከዚህ ውጪ ካሁን ሰዓት ጀምሮ ብፁዕ አባታችን ባሉበት መስጠት ይጀምራል ይመርቋቸዋል ዛሬ ብፁዕነታቸው ከክብር ስላስካጁ ጋር ጻፊውም አሉ ሊቀሲውም ኋላ ላይ ይቀርባሉ አደራውን ሰጥተውናል ተረክበናል ለመላው ዓለም ነው መልእክት የተላለፈው የቤተክርስቲያን ጥሪ ነው የዘመናችን ሰማዕትነት በደም ባጥንት አለ እንደነ ቅዱስ ጊዮርጊስ በመንኮራኩር የተፈጩ ሌሎቹ ደግሞ እንደነ እነዚህ አፖሎጂስቶች እንደነ ሊቆ ዮሐንስ አፈወርቅ እንደነ ጎርጎሪዮስ ዘንዚናዙ እንደነ አትናቴዎስ እንደ ቅዱስ አትናቴዎስ ቅዱስ ቄርሎስ መጻሕፍትን ጽፈው ምስጢሩን ተርጉመውና አብራርተው መናፍቃኑን አላውያኑን የተነሱትን ድል ያደረጉ አፋቸውን ዝም ያሰኙ እነ ንስጥሮስ እና አርዮስን የኑፋቄ ትምህርታቸውን ያወገዙ አሉ። ሰማዕትነት እሱም አለ። ሌላው ከዚህ ዓለም ጣም ተለይተው በበረሃ በዋሻ መን ነው ጤዛል ሰው ድንጋይ ተንተርሰው ግርማ ሌሊቱን ጸባጋንንቱን ታግሰው የሚጸልዩ በረሃኞቹ ባህታውያኑ መናኞቹ አሉ። እሱም ሰማዕትነት ነው። ከዛው ጪ በከተማ ውስጥ ሆነው ተዳሪዘው ልጅ ወልደው በዛም ውስጥ በገንዘባቸው ቤተክርስቲያን የሚረዱ ገዳማት የሚገድሙ ለንባብ መጻሕፍት ለመጋረጃ ለዕጣን ለዘቢብ ለሚገባው ለቤተ እግዚአብሔር የሚሰጡ ደሃውን የሚያበሉ ያብነት ትምህርት ቤቱን የሚያቋቁሙ ቤተክርስቲያን ደጅሽ አይዘጋ የሚሉ በዚህ ዘመን አንድ ሥራ ሰርቼ ልለፍ ብለው ገንዘብ የሚገዛቸው ሰው ገንዘባቸው የሚያዙበት እነዚህ ሰዎች በረከትን ያገኛሉ። በትንቢተ ሐጌ ምዕራፍ 1 ላይ በእውኑ ይህ ቤት ፈርሶ ሳለ ይላል እግዚአብሔር በነብዩ በትንቢተ ሐጌ ምዕራፍ 1 ቁጥር 3 ላይ የእግዚአብሔርም ቃል በነብዩ በሐጌ እጅ እንዲህ ሲል መጣ በእውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? አሁን የሠራዊት ጌታ እግዚአብሔር እንዲህ ይላል ልባችሁን በመንገዳችሁ ላይ አድርጉ ብዙ ዘራችሁ ጥቂትም አገባችሁ በላችሁ ነገር ግን አልጠገባችሁም ተጣጣችሁ አረካችሁም ነገር ግን አረካችሁም ለበሳችሁ ነገር ግን አልሞቃችሁም ደሞዙን የተቀበለ ሁሉ በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይላል። እኛ ምን ባረከው ስንሰጥ ብቻ ነው። እግዚአብሔር አምላክ ሰጪ ነው ለጋስ ነው ያንን ባህሪውን በእኛ ላይ ማየት ይፈልጋል። እንደ ሰው ያለ ሞላጫ እኮ ምንም የነገር የሌለው ደሃ የለም። ራቁታችን መተድራቁታችን ምን ይሄድነን። እግዚአብሔር ግን ባህሪውን በልጆቹ ላይ ማየት ይፈልጋል። ስጡ ነው የሚለው። ገበሬ ዘራውን ሁሉ አይበላም መርጦ ያስቀምጣል። ዘንድሮ ከተገበ ከርሞ ረሃብ ይሆናል። ስለዚህ እኛም የምንሰጠው ለማስቀመጥ ነው ለዘር ነው። እግዚአብሔር የሚጠይቀን ነገር መልሶ አስቀርብንም ራሱ ጋር መልሶ ለኛው ነው የሚሰጠን። እና መንግስታት መሪዎች ግብሩን ታክሱን ሰበስቡና ከህዝቡ መልሰው መንገድ ሆስፒታል ትምህርት ቤት ለህዝቡ ያደርጉታል። እግዚአብሔርም ከኛ ወስዶ ለኛው ነው የሚያደርገው። እንድንጸድቅ ስጡ ይላል። አንዳንዶች እኛን እንጂ ያለንን ነገር እግዚአብሔር ገንዘባችንን ይፈልጋ አይመስልንም። ነገር ግን እግዚአብሔር ገንዘባችንንም ይፈልጋል። ኢሉባቦር ሀገረ ስብከት በአሁን ሰዓት ብፁዕ አቡነ ሚካኤል ቀዳማዊ ታላቁ ያ የወንጌል አርበኛ ካርበኞቹ ፊት ቆመው ለኢትዮጵያ ነጻነት ለኢትዮጵያ ህዝብ ለታሪካችን ዛሬ ላለንበት በኢሉባቦር ክፍለ ሀገር በጎሬ ወረዳ ከያምቤ ተራራ ላይ እጃቸው በሰንሰለት ተይዞ ታስረው ወርደው ተሰውተዋል። መስቀል አውጥተው አባቶች ህይወት ሰጡ። እኛ የና አቡነ ሚካኤል ልጆች ነን። ስለዚህ ምን እንስራ? በተለይ እዛች ሀገር ተወልዳችሁ ቤተክርስቲያን ልጅነት ሰጣችሁ ክርስትና ተነስተታችሁ አስተምራችሁ የዛች ሀገር የገጠሪቱ ቤተክርስቲያን ውለታ ያለባችሁ በመላው ዓለም ያላችሁ የኢሉባቦር ተወላጆች የተዋህዶ ቤተክርስቲያን ውለታ ኖሯችሁ ያለባችሁ ዶክተሮች ኢንጂነሮች ፕሮፌሰሮች ባለሙያዎች በአሜሪካ በአውስትራሊያ በአፍሪካ በተባበሩት አረብ ኤምሬትስ በአሜሪካ በሁሉም ዓለም ውስጥ የምትኖሩ ሁሉ አሁን በተከፈተው የጎፈንድሚ አካውንት እንድታስገቡ ህጋዊ በሆነው በአገር ስከቱ እንድታስገቡ ተጀምሯል። አሁን መስጠት እጅግ በጣም ደስ የሚል ነው። ማልበል ወለተ ሚካኤል ሚሚ አበሻ ተባለ ሚገርም ነው ስሟ ወለተ ሚካኤል 7200 ብር አስገብቻለሁ በዚሁ ፔጅ ደረሰኙ ልክ ያለው ቸሬ ተመጣጣር ካቀርብልን ነገር ግን 5000 ብር ነበር ቃል የገባሁት ደስ ስላለኝ በስስት ለተዋህዶ እምነቴ በመቅናት በኢሊባቡር አገረ ስብከት ለሚካሄደው ታላቅ የገቢ ማሰባሰቢያ
2000 ብር ጨምሬ 7200 ብር አስገብቻለሁ ብላለች። 7000 ሚካኤል ብፁዕ አባታችን ይመርቋት። 2000 ሚካኤል ተባለ። ቢኒ ሁሉንም ያሳ ችግር የለም አትጨነቅ ለንቱን አሳይ ሁሉንም። እሺ ተው እሱ ቢኒ። እሺ ተውና ወደ ስራው ቢኒ ወደ ስራ። ሁሉም ሲናገር እንትን በለው ችግር የለም አማና ተጨነቅ ስለሱ። እሺ አሁን ወለተ ማናለች? ወለተ ሚካኤል። ወለተ ሚካኤል ከየት ሀገር ነው? ወለተ ሚካኤል 7200 ብር ብፁዕ አቡነ ሚካኤል በረከታቸው ይድረሰኝ ብላለች። ሄው መርቀውሻል። አቤት መታደል ቢኒ ያሳየ ብፁዕ አባታችንን ሰብሰብ አርገ። እህቴ ወለተ ፍቅርተ ማርያም የምትባል እህቴ ጸበልና ያለችው በጸሎቶት ያስቧት ብፁዕ አባታችን ብላለች። ቢኒ ወደ ፍጥነታችሁ 7200 ብር አስ 7200 ብር ክርስትና ስሟን እየጻፋችሁ መጋቤ ሃይማኖት አንድ አጀንዳ የኔን እንካያዝና ክርስትና ስሞችን አጠቃላይ ብፁዕ አባታችን እንዲያስቧቸው አስቡን ያሉትን በአንድ ገጽ ላይ ተመዘግብልኛለህ። ተጀምሯል። ብፁዕነታቸው የለመኑት ልመና የጸለዩት ጸሎት የሚሰማላቸው የብዙዎችን እንባ ያበሱ በእውነት እሳቸው ተንበረከኩ አነቡ ጸለዩ ማለት ሁሉ ነገር ይፈጸማል። እኔ መስክር ነኝ። ክብር ስራ አስካጁም ደግሞ ለእሳቸው ትልቅ መስክርነት ይሰጡ ኋላ ላይ እናሰማቸዋለን። 7200 አስገብታለች። እድሜ ከጤና ጋር ይስጥልን ብለዋል ብፁዕ አባታችን። ቀጣይ። እሺ የእህቷን ስም ያዝላት ጸሎት ይደረግልኝ ስላለች ነው። መቅደስ የምትባል እህታችን 6000 ብር ለኢሊዋቡር ሀገረ ስብከት አስገብቻለሁ እግዚአብሔርን አመስግኑልኝ ብላለች። እህታችንን ይመርቁልን ብፁዕ አባታችን። እየመረቁ ነው ብፁዕ አባታችን። እሺ ቸርዬ ቀጥል ቀጥል የተቀባበላችሁ ቡራክ ይድረሰኝ። እንጂነር እንዳሉት ይቀጥላል። ብዙዎቹ እየሰጡን ያሉት ከዚህ ወቅትም እየተሳተፋችሁ አላችሁ። ዓለም ዓለም የተባለች እህታችን 1000 ብር አስገባለሁ ብላለች። በጸሎት አስቡኝ ብላለች። ብፁዕ አባታችን እየባረኳችሁ ነው። በመላው ዓለም ያላችሁ ሁላችሁም ተሳተፉ። እግዚአብሔር ይስጥልን። እንዲሁ ጎጃም አዳምቲ የምትባል ወይም ደግሞ የፌስቡክ ፔጅ ያለሽ እህታችን 1000 ብር ሰጣለሁ ብላለች። ብፁዕ አባታችን እየባረኩሽ ነው። እግዚአብሔር ይጠብቃችሁ። እናመሰግናለን። አቤት በረከት፣ አቤት መታደል። ይሄው ብፁዕ አባታችን ታላቁ መናኝ፣ ታላቁ የጸሎት አባት፣ ፍጹም ባህታዊ የሆኑት ሊቀ ጳጳሱ ዶክተር ብፁዕ አቡነ ሚካኤል የዘመናችን የቤተክርስቲያናችን አንጋፋ ሊቀ ጳጳስ እየመረቁ ነው። የኔ አባት በረከት በልጆቻችሁ በዘይት በዱቄት በቤተሰብ በልጅ በትዳር በስራ ሁሉ ላይ በረከታቸው ይደርሳል። ልጆቼ ኑ እባካችሁ ለጽድቅ ስራ ብለው የምንጸርቅበትን ይዘውልን መጥተዋል። በአጭር ጊዜ ሉባቦር አገር እስከ ተዘጉት ይከፈታሉ። ጠላት ዲያብሎስ እርር ይላል። ተዋህዶ ደጆች ተዘግተው አይቀሩም። ተማሪዎቿም አይበተኑም። ቀጥል ቸርነት። እሺ ወለተ ማርያም፣ ወለተ ማርያም የሚል ፔጅ አለ ሸታችን። እግዚአብሔር ይስጥልን። 3520 ብር አስገባለሁ ብላለች። መድኃኒዓለም ይጠብቅልን። እግዚአብሔር ይስጥልን። በጣም ደስ ይላል ቸርዬ። መብራት መለሰ የምትባል እህታችን ደግሞ በቃሌ መሰረት ከዚህ በፊት ቃል ገብቼ ነበረ 2000 ብር አስገብቼ 2500 ብር አስገብቻለሁ ብላለች። እግዚአብሔር ይስጥልን። አዩ ኩማ የሚባል ወንድማችን እኔ በእናቴ ስምና በእኔ ስም 1000 ብር እናቴን ነፍስ ይማርልኝ በሉልኝ ብፁዕ አባታችን ብሏል። የእናቱን ነፍስ ይማርለት። ብፁዕ አባታችን እየባረኩ ነው። ጸሎታቸውም በረከታቸውም ይደርሳል። ማን አለ ዳኚ የሚባል ደግሞ እኔም 2000 ብር አስገባለሁ። በጸሎት አስቡኝ። በስደት ነው ያለሁት። እናቴን አባቴን በህይወት የሉም። በጸሎት አስቡልኝ። ነፍሳቸውን ይማሩልኝ ይበሉልኝ ነው የሚለው ብፁዕ አባታችን። ይባርኳቸው። በጸሎታቸው አስቧቸው። እግዚአብሔር ይመስገን። እሺ ቀጥለሽ ለምን አለፍከው? አዎ ሄርሜላ ሄርሜላ ተዘራ 6000 ነው ወይስ 6000 የሚል ጥያቄ የጠየቀችው። ደስ ያለሽን እግዚአብሔር የፈቀደልሽን አስገቢ እህታችን። ምንም ችግር የለውም። ከዩቲዩብ ላይ ነው ወለተ አረጋዊ ከሳውዲ 1000 ብር አስገባለሁ። ወለተ አረጋዊ ከሳውዲ 1000። አቤት አቤት አቤት። ብፁዕ አባታችን ክርስትና ስምም ጭምር መልአክ ትችላላችሁ። እሳቸው በጸሎታቸው እንግዲህ ከእንባ ጭምር ከእጣኑ ጢስ ጋር ወደ እግዚአብሔር የሚያሳርጉልን አባት ናቸው። ስለዚህ ኒ ታላቅ አባት ልጆቼ ይሄንን አይቼ ወደ አባቶች ሀገር ልከና ሊድ ይያሉ ነው። ቶሎ እንባረክበት። ቀጥል። እናቴ ሀገር ናት የሚል ፔጅ አላት እህታችን። አሁን በዩቲዩብ ነው 10000 ብር አስረረረ። እናቴ ሀገር ናት በዩቲዩብ ነው። ቸርነት ሊቀልሳና ቸርነት ሰናይ በዩቲዩብ ቀጥታ እያስተላለፈ ነው። እናቴ ሀገር ናት
እናቴ ሀገር ናት 10 ሺህ ብር አቤት መታደል አቤት መባረክ አለ ቅዱስ ሚካኤል ለጨርሶ እሺ እሺ ቀጥል እሺ ቅዱስ ሚካኤል ልጅ ተባለ ፔጅ አላጠታችን 2500 ብር እሰጣለሁ አጠቃላይ ግን 11 ሺህ ብር ሸፍናለሁ ብላለች እግዚአብሔር ይስጥልን በጣም የሚገርም ነው የሚገርም ነው የሚገርም ነው እኔ ጋም ሰበራለ እኔ ጋም ሰበራለ ዲሲ ቸርነት ሊቀልሳናት ያውቃታል በጣም በጎ ነገር በማድረግ መታወቅናት ባለፈውም ለሉባቦር ብፁነታቸው ጋር የሚቀድሱበት እጣን እና ዘቢብ የላከች እህትናት ወለተ ወልድ ትባላለች እጅክ ከነባለቤቷ ከነልጆቿ እግዚአብሔር ይጠብቃት ዲሲ ዋሽንግተን የምትኖር 5 ተማሪ በጀት እኔ እችላለሁ የ5 ተማሪ በጀት እኔ ለአንድ አመት የአምስት ተማሪ ለአንድ አመት እችላለሁ ስለዚህ ችግር የለም ብፁዕ አባታችን አለን ከጎንዎት ነን ብላለች በጸሎቶ ወደ 55000 ብር ማለት ነው በእውነት ደውላ ነው ለኔ ይሄንን ንገርልኝ ያለችው ብሩን ነገ በሀገር ስብከቱ አካውንት ቀጥታ ታስገባለች ደረሰኙንም ፌስቡክ ገጻችን ላይ ለጥፈዋለን እግዚአብሔር ይስጥሽ ብለዋል ብፁዕ አባታችን መባረክ ነው መታደል ነው ሰው በገንዘቡ ሲጸድቅ ሰው በገንዘቡ መልካም ሲሰራ የክርስቶስ የእግዚአብሔር ቤተ ክርስቲያን እንድትከፈስ ያደስ ይላል ቀጥሉ እስቲ ቀጥሉ አሁንም ቀጥል ከዩቲዩብ እንዳመጡኝ ነው ወለት አረጋዊ የምትባለታችን 10000 እሰጣለሁ ብላለች እንደገና ዩኤኢ የሚል የፌስቡክ ፔጅ አለ 5000 አስገባለሁ ብላለች እግዚአብሔር ይስጥልኝ እሺ ቀጥል ብሬ መልእክት ያስተላልፍክ ብሬ ቀጥል ለመጋባይ ማኖት ቀጥል ወደም አዎ መስክርነት ያሰጠን ይላልን ቀጥል ሁላችንም እናቀዋለን የሊባርቡርን ሀገረ ስብከት በብፁዕ አባታችንና በክቡር ስራ አስኪያጁ አማካኝነት የማንቂያ ደወል በተደረገበት ሁሉንም ተማሪዎችን አይተናል የተሰራ ያለውን አይተናል እጅግ የሚያስደስት ነው ግን አሳዛኝና በወቅቱ መድረስ ግዴታ ነው አሁን እኛ በህይወት እያለን ያገልግሉት እያለ ብፁዕ አባታችን እያሉ እኛ ረጋውያን አባቶቻችን እያሉ የሁሉ መምህር እያለ እናንተ መመናን እያላችሁ መድረስ ግዴታ ስለሆነ ከምንም በላይ ስራው ሊቀጥል ይገባል ቅዱስ ጳውሎስ እኔ ሁሉ ጊዜ የሚያስገርመኝ በዕብራውያን 11 ላይ ወዳጆች ሆይ ምመናን እንድንረዳው የሚያስፈልገው ይሄ ሁሉ ግብግብና ይሄ ሁሉ ጩኸት ይሄ ሁሉ ዋጋ እየተከፈለ ያለው እንግዳ በሆነ ትምህርት አትወሰዱ ምድራችን በእንግዶች በሆነ ትምህርት እየተወሰደች ነው ሀገራችን ትውልዱ እንግዳ በሆነ ትምህርት እየተወሰደ ነው ሀገር በቀሉን እውነተኛውን ፊደል የራሳችን ታሪክ የራሳችን ከሀግዕዝ ከንባብ ቤት አንስቶ ከመጽሐፍት ቤት አንስቶ ከትርጓሜ ቤት አንስቶ ከቅኔ ቤት አንስቶ እስከ መጽሐፍትን እስከ መተርጎም ድረስ የሚደርሰውን ትምህርት ቤት የመጡትን ተማሪዎች እንድረስላቸው አሁን ወንጌልን ተምረናል መዝሙር ዘምረናል ቅዳሴ አስቀድሰናል ይሄ ሁሉ ግን ወደ ተግባር ተቀይሮ ተተኪ ካላፈራን አገልግሎቱ ሁሉ በሌላ እየተወሰደ ስለሆነ እንድረስ ነው እኔ በመሃል መለሳለሁኝ ወንድሞቻችን ምልክት ያሳዩኝ ነው እሺ ቀጥሉ ቶሎ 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 በእውነት አቤት በረከት አቤት በረከት ዓለም በሙሉ የተሳተፈ ነው የኔን ታላቅ አባት በረከት ለማግኘት እንዴት መታደል ነው በዚህ ምሽት በገንዘባችን መልካም ስራ ሰርተን መጽደቅ ማቴዎስ 5:31 ጌታ ድጋሚ ሲመጣ ሰው በመጽዋቱ ይጸድቃል ቀጥል ቸርዬ እስቲ ከስዊድን ነው የስዊድን ገንዘብ ስዊድን ክሮነር ይባላል እሺ 500 ክሮነር ልካለው ብሏል ቴዎድሮስ ሊላ ይባላል ቴዎድሮስ ሊላ ከስዊድን ስዊድን ሚካኤል ወይም ደግሞ የእማምላክ እናቴ መጨረሻን አሳምርልኝ የሚል ፔጅ አላተታችን ከሳውዲ ነው 10000 አስገባለሁ ብላለች አቤት አቤት መታደል ከሳውዲ እንግዲህ ማዓዛ ማርያም 1000 ብር አስገባለሁ ብላለች ማዓዛ ማርያም 1000 አቤት መታደል አቤት መመረቅ አቤት መባረክ አይ ብፁዕ አባታችን በረከት በብዙ ነገር በገንዘብ አናገኘውም ለቤተ ክርስቲያን ነው ለነፍሳችን ነው እየጠየቁ ያሉት እነዚህ ታላላቅ አባቶቻችን በእውነት በረከታቸው በየቤታችን በእያለንበት ይድረሰን ስለዚህ ክርስትና ስማቸውንም ላኩ ህልማቸውን እውን እናድርግ የብፁዕ አባታችን ለቤተ ክርስቲያን ህልም ነው ነሱ ወደ ነገ ወደ አባቶቻቸው ይዳሉ ግን አንድ ታሪክ እኛን የሚያጸድቅ ስራ ሰርተው ነው መሄድ የፈለጉት ብርያን ተጋለ እሺ ኢንጂነር ሰለሞን ቀይስ ጋር ወለተ ማርያም የምትባል እህታችን ችን ኩዌት ነው ያለሁት ብፁዕ አባታችን በጸሎቶት ያስቡኝ 3520 ብር አስገባለሁ ቡራኬዎት ይድረሰ ይብላለች ሳራ የምትባል እህታችን ሳራ ፍሳሃ ወይ ደግሞ
መጽሐፍ ስሟ ጸደ ማርያም 2000 ብር እስከ ፍጻሜው ስራውስ እስኪፈጸም አንለይም ብላለች። 2000 ብር አስገብታለች። ፍቅር በፍቅር የሚል የፌስቡክ ፔጅ ያላት እህታችን ደግሞ 4000 ብር አስገብቻለሁ፣ ግን አካውንቱ የታየኝ ስላልሆነ አካውንቱን ሼር አድርጉልኝ ያያችሁ ሰዎች ብላለች። እኛም ሼር እናደርጋለን። ዲያቆና ማንም ሼር ያደርጋዋል። አሁን ዲያቆና እንግሊዝ ልጅ የምትባል ደግሞ ከዱባይ 3500 ብር አስገባለሁ። ብፁዕ አባታችን ይባርኩኝ ቤተሰቤንም ባርኩልኝ ብላለች። እግዚአብሔር ይስጥልን እያሉ ነው ብፁዕ አባታችን። እየባረኳችሁ ነው ምእመናን። በጣም ደስ ይላል በእውነት ታላላቅ ስራዎች እየተሰሩ ነው ያሉት። ብፁዕ አባታችንም እዚሁ ድረስ ለዚሁ ታላቅ የሆነ ስራ ህይወቴን የመጨረሻውን ጥግ ማይበት ይሄንን ሀገረ ስብከቴን በዋናነት ላገለግል ከስራስካያጄ ከመከተል ስራስካያጄ ጋር እዚህ ተገኝቻለሁ ብለው እየባረኳችሁ እየቀደሳችሁ ነው ያሉትና ሁላችሁም ምእመናን ተሳተፉ። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ግባ እሺ። ጊዜ ለኩሉ 2000 ብር እግዚአብሔር ይስጥልን። ብፁዕ አባታችን እየባረኩ ነው። ሁሉ በርሶ ሆነ 5000 ብር ሰጣለሁ ብለዋል። እግዚአብሔር ይስጥልን። ያለፈን ስለሆነ ቶሎ ቶሎ ምለው። እሺ አማሳማርያም አስተለማርያም ፔጅ ያላተታችን 3000 ብር ግዛቸው ከአሜሪካ $200 ይቀጥሉ እንጂ ነው። እሺ አማሳማርያም $200 አመተ ማርያም የምትባል እህታችን 1000 ብር አስገባለው ከዱባይ ነው ብላለች። እግዚአብሔር ይስጥልን። እግዚአብሔር ይባርክልን። ተመስገን ተመስገን እግዚአብሔር ይመስገን የሚል የፔጅ የፌስቡክ ፔጅ ያለሽ እንኳን ደህና መጣችሁ። እኔም ከሳውዲ ወለተ ኢየሱስ ነኝ 200 ሪያል እልካለው እንደ እግዚአብሔር ፈቃድ ብላለች። እግዚአብሔር ይስቀድልሽ እህታችን። በጣም እናመሰግናለን። ሃይማኖት መገርሳ የተባለች እህታችን ደግሞ በንስሐ ስሟ ደግሞ ወለተ ኢየሱስ ለክርስትና ስሟ እሺ 1000 ብር አዎ የክርስትና ስሟ ይቅርታ አስገባለሁ በጸሎታችሁ አስቡኝ ብላለች። ከኦማን ነው ኢንጂነር ይ አዎ ከዚህ እንዳልፈም እሺ ከጣሊያን ነው እልካለው ብሏል። አካውንቱን እንነግራለን። ነገር ግን ብዙዎች እየላኩ ስለሆነ ነው ከዱባይ አስገባለሁ። ሳራ መሐመድ የተባለች እህታችን 100 ድራም አስገባለሁ ብላለች። ብፁዕ አባታችን ቡራኪዮ ድረሰኝ መሳይ ዓለሙ $400 አስገባለሁ። በጣም ግሩም ነው። ሃይማኖት አየነው 7000 መጋቢ ሃይማኖት ጋር ደሞ መጥቷል። መስከረም ዓለሙ አቤት አቤት 4000 ይሄው ነው እንግዲህ ዓለሚ ድርጋቸው ተፈሪ ሀበሻ 1000 በስማ በጣም ደስ ይላል በእውነት። ዓለሚ አርሴማናቴ 3000 ተሰራ። እግዚአብሔር ይክበር ይመስገን። እስቲ በረከታቸው ብፁዕ አባታችን የርም እዘዘው ወልደ ጊዮርጊስ ወይም ድርብ አዘዘው 12000 በጣም በጣም የሚገርም ነው። ይሄማ እኔ ጸጋ እኮ ነው በኩራ ሰባኪ ያለ ያወቀው ጂጂ 500 ጂጂ 500 እግዚአብሔር ይስጥሽ ያለው ብፁዕ አባታችን እየመረቁ ነው። ምህረትዬ ጤና የማታ የምትባል ከሁለት ሳምንት በኋላ ከቤይሩት $1000 ረካለው ሁሉት አያሌ 2000 ከቤይሩት $1000 አዎ $1000 ቃል ኪዳን ደርቤ 7000 ቃል ኪዳን ደርቤ 7000 የደረፈ ነው። ደስ ይላል። ቸርያን በመካከል ህጋዊ አገረ ስብከቱ የባንክ አካውንት አለ ከላይ የተቀመጠው ብቻ ነው እሱ ነው ትክክለኛ። ሻያለማየ 2000 እሺ ደግሞ ስምራት ከበደ በዩቲዩብ ነው። ቸሬ አልተቻለም። ቸሬ በዩቲዩብ በራሱ ዩቲዩብ አካውንት እንግዲህ ራሱ እንግዲህ ተከታዮች አሉ። ብዙ መልካም ስራ እየሰራ ነው። በተለይ በአረቡ ምድር ችግር ሲነሳ ሰዎች መግቢያ መውጫ ሲያጡ ወደ አገራቸው ያስተባበረ በአውሮፕላን ትኬት ያስቆረጠ ወደ ምድራቸው የመለሰ ነው። በኮሮና ወቅት ተቸግረው ከቤት በተባረሩ ሰዓት ገንዘብ ያሰባሰበ ቁሳቁሶችን ያሰባሰበ ወገኑን የሚረዳ በመልካም ስራ የተሰማራ ነው። ሊቀሰነ በሱ እንግዲህ ዩቲዩብ በኩል ብፁዕ አባታችንን ቡራኬ ለመቀበል ብዙ ሰው እየተሻማ ነው። ኢንጂነር እሺ ሪያል ከሳውዲ አረቢያ ነው። እግዚአብሔር ይስጥልን። በነገራችን ላይ በጣም ከሳውዲ አረቢያ ከአረቡ ዓለም ብዙዎች እየተሳተፉ ነው። እግዚአብሔር ይስጥልን። ሻሎም ስዩም 5000 ብር ከጣሊያን አቤት ከጣሊያን እሺ ዓለም አዱኛ 1000 ብር አስገባለሁ ብለዋል። እሺ ቸርዬ ሚሚሻ 5000 መጋቢ ሃይማኖት እሺ ሚሚሻ 5000 እግዚአብሔር ይስጥልን። ብፁዕ አባታችን እየባረኳችሁ ነው። በጣም ደስ ይላል። መጋቢ ሃይማኖት እኔ ጋር ደግሞ አስገብተው ደረሰኝ የላኩልኝ በአገር ስከቱ አካውንት አስገብተናል ብለው ላኩልኝ። እባካ ደረሰኝ ስትልኩ ብለርድ ይሆናል አይነበም። ፎቶውን በደንብ አርጋችሁ ስማችሁን
በደንብ እንድንገልጸው ማለት ነው። የሁሉም ሰው በትክክለኛ መንገድ ገብቶ በትክክለኛ መንገድ ለተባለው አላማ ነው መሆን ያለበትና በሀገር ስከቱ ህጋዊ አካውንት አስገቡ። ከዛ ብፁነታቸው ፍሬውን ደግሞ እሰይ ልጆቼ ብለው ያብነት ትምርቶ ተሰርቶ የተዘጉት አብያተ ክርስቲያናት ገዳማት ተከፍተው ቤተ ክርስቲያን ደስ ይላታል እንባረካለን ማለት ነው። ገዛኝ ልማ 2080 ብር ልኳል አስገብቷል ደረሰኙ ልኳል ባገስ ከታተ ንጋቱ ያባት ስም አልተነበበኝም 11520 ባገር ሱከቱ አካውንት አስገብቻለሁ ብሏል። እግዚአብሔር ይስጥልን ቀጥል ኢንጂነር ሰለሞን በርቱ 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 በአሜሪካ አባይነህ አበበ የሚባል ወንድማችን ወይ ደሞ አባይነሽ ይቅርታ 1500 አባታችን በጸሎት ያስቡኝ አስገብቻለሁ አመተ ስላሴ ብለው ያስቡኝ ብላለች። ጸዳለ ማርያም ከዱባይ 2000 በጸሎት አስቡኝ ብላለች። የ2000 ድራም ይሁን ብር ይሁን ጸዳለ ወይ ደሞ ሮዛ ገዙ የሚለው የፌስቡክ ገጽ ያለሽ እህታችን ብር ይሁን ድራም ይሁን ግለጭልን እና መሰግናለን እግዚአብሔር ይስጥልን። በጋቢ ሃይማኖት ይከተሉ ቋንቋይነሽ ድንግል 1000 አሳምነው 3000 ድንግል ማለት መዝሙሩ ነው ቋንቋይነሽ ድንግል ፌስቡክ አካውንት ነው አካውንት ነው። እሺ እሺ ከተል አሳምነው 3000 እሺ ማርታ ወርቁ 2000 የቸርዬ ከተል በመከረሰባኪያን ታሪክ እሺ ጋር ይምጣ ወለተ ስላሴ እኔን በስደት ነው ያለሁት የምኖረው 5700 ብር አስገባለሁ ገብረዋህድ ገብረህይወት ልጆቼ በጸሎት አስቡልኝ ልጆቼ ናቸው ብሏል። እግዚአብሔር ተመስገን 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 እየባረኩ ነው። መጋቢዬ ይቅርታ መቅደስ መለሰ የምትባል እኔም ለበረከት 2000 ብር አስገባለሁ በጸሎታችሁ አስቡኝ ቤተሰቦቼንም አስቡልኝ ወለተ ተንሳኤ ወይም መቅደስ መለሰ ብላችሁ ብላለች። ለምለም የምትባል የፌስቡክ ገጽ ያላት እንደ እግዚአብሔር ፈቃድ እኔም 3000 አስገባለሁ በስደት ዓለም ነው ያለሁት ወለተ ገብርኤል ይባላለሁ በጸሎት አስቡኝ አካውንት ዘግይቼ ነው የገባሁት ብላለች። አካውንቱን ላኩላት ቸርዬ ገብረ ኢየሱስ እና ወለተ ኢየሱስ የተባሉ $200 በእውነት በጣም ደስ ይላል ብፁዕ አባታችን $200 አስገብተዋል እግዚአብሔር ይስጥልን። ሰላም ስዩም እህተ ማርያም ከኦማን ነው 2500 አስገባለሁ ብላለች። 2500 ምን ይሄንንም ግለጭልን ሰላም እግዚአብሔር ያክብርልን እህተ ማርያም። ሪያል ይሁን ብር ይሁን ክሮን ይሁን ዶላር ይሁን ፓውንድ ይሁን ተመስገን 2000 ሪያል ሃይማኖት መርጊያ 1000 ሮዛ 2000 ብር አስገባለሁ ብለዋል። አቤት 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 እግዚአብሔር ይስጥልን። በዚሁ በፌስ በዩቲዩብ ደግሞ ዓለም የተባለች እህታችን 1000 ብር ዓለም አዱኛ እናመሰግናለን ጾባታችን እየባረኩ ነው። ሙባረክ ኢትዮጵያ የሚባል የፌስቡክ ፔጅ አለ ወይም የዩቲዩብ ተከታይ ነው የዚህ ሊቀልሳናት 1000 ብር አስገባለሁ ብለዋል እግዚአብሔር ይስጥልን። ሌላው ሚሚ ግርማ የተባለች እህታችን 2500 ይከተሉ በጣም ደስ ይላል እግዚአብሔር ይስጥልን። ጊዜ ለሁሉ 2000 ብር አስገባለሁ ወለተ ሚካኤል ብፁዕ አባታችን በጸሎቶት ያስቡኝ ብለዋል እግዚአብሔር ይስጥልን። ፍቅረ ማርያም 3000 ብር አስገባለሁ ብለዋል እግዚአብሔር ይስጥልን ብፁዕ አባታችን ይባርኩልን። ሁሉም የስላሴ ልጅ ነው ሰላማችሁ ይብዛ 1000 ብር አስገባለሁ ብፁዕ አባቴ ይባርኩኝ በረከቶት ይድረሰኝ ብለዋል እየባረኩ ነው ብፁዕ አባታችን። በጣም እየፈጠነ ነው የሚገባው የተዋህዶ ልጆች በጣም ታስቀናላችሁ ለቤተክርስቲያን ያላችሁ ርብርብ በጣም ደስ ይላል። ሄብራን ኤሚል እኔም ወለተ ማርያም ከሳውዲ 200 ሪያል አስገባለሁ ብላለች። አቤት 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 ከጥል ክርስቲያን ዳዊት የተባለ ኃይለ ስላሴ ይባላል የክርስትና ስሙ 1500 ብር ኢትዮጵያ አስገባለሁ። ሚሚሻ የናቷ ልጅ የአርሰናል ይላል የፌስቡክ ፔጅሽ 5000 ብር ቃል ገብቻለሁ ከኩዌት ለማርያም ነኝ አልፋ አንተ እየዘለልክ ነው እንዳታልፍ አለም ፀሐይ 2000 ብር ብላለች እግዚአብሔር ቃልዬ ሚካኤል እኔም ለበረከት 3000 ብር አስገባለሁ ብላለች እግዚአብሔር ይስጥልን። መጋቢ ሃይማኖት ይከተሉ በጣም ካሊ ዋህሉ 1000 ብር አስገባለሁ ብሏል። ፍሬ ይደግልኝ ፍሬ 2000 ብር እንደሱ ድርብ 1000 1000 ብር የዘመናችን ሰማዕትነት ብለው ጥሩ ወርቅ የተዋህዶ ልጅ 100 ሪያል አይ በጣም
መቶሪያ አዎ ብዙ አባታችን ምን ወርቅ ሆኑ እኮ የተዋደዱ ልጆች አሉ እኮ እዚ ከዩቲዩብ ነው ዮሐናን የሚል ፔጅ ያላቸው ወገኖቻችን 6 ሆነ ነው ለአንድ ተማሪ 11 ሺህ ብር እንችላለን ብሏል ብዙ አባታችን እየባረኳችሁ ነው ይከተሉ መጋቢያ ማለት ድንግል ድንግል እናቴ 2000 እጅግ እንደሻው 1000 ድርሃም ጉድበል ልልበል አዎ 1000 ድርሃም ኮሜንት መጋቢያ ሃይማኖት ኮሜንት የምትዘሉ አላችሁ በደም እየተካተላችሁ አይደለም ኔትወርክ ነው በደም ባይ ኔትወርክ ብቻ አይደለም በሊቀልሳና ቸርነሰና የዩቲዩብ ገጽ ላይ የምትከታተሉ ሁላችሁም ይህ የማንቂያ ደወል ከቅድስት አገር ኢትዮጵያ በኢሉባቦር ሀገረ ስብከት ለተዘጉና እንዲሁም ለአብነት ትምህርት ቤት ተማሪዎች ገቢ የሚሆንና ለአብነት ትምህርት ቤት ግንባታ ማስፈጸሚያ የሚሆነውን እያሰባሰብን ነው ታላቁ የጸሎት አባት ደብረ ሊባኖስ ውስጥ በረጅም ጊዜ በመኖር በመጽሐፍ መምህርነት መናቃቸው ሊቁ ታላቁ የብህትና የጸሎት ህይወታቸው ለብዙዎች ትልቅ ስራን የሰራ ብፁዕ አቡነ ሚካኤልና ታላቁ ክቡር ሊቀ ትጉሃን ብርሃኑ መንገሻ ከ40 አመት በላይ በኢሉባቦር ሀገረ ስብከት ያገለገሉ በስራ አስካጅነት ቁጭ ብለው የነዚህ አባቶች ጸሎት የነዚህ አባቶች ምርቃት በእውነት በልጆቻችሁ በትዳራችሁ በህይወታችሁ በትምህርታችሁ በስራችሁ ሁሉ የሚባርካችሁ ነው እንዳያመልጣችሁ እየጠየቃችሁ ያላችሁት ለነፍሳችሁ ነው እጥል ብሬ አለፈ ብዙ ሰርፕራይዝ ቆይ ቢኒ በኩል የመጣለ ላይው ላይ ስጽፈው እና መጋቢ ሃይማኖት ዘለውብኛል አልተነበበም የኔ መድሎና መገን ተፈጽሞብኛል ለምን ተዘለልኩኝ ቢኒዬ የኔ ኮሜንት አይታይም ወይ አንዴ ለማንኛውም እተማርያም ነኝ ከዱባይ 10 ሺ ባለፈው ልክ ያለው የነበረ 15 አርጋለሁ በነገረት አስገባለሁ ብላለች ይሄው እየባረከሽ ነው አባታችን ተሰራቤቱ ሰርፕራይዝ እስቲ ሰርፕራይዝ ኦራኤል ይላል ስሟ በፌስቡክ ገጿ ነው እህተ ኦራኤል ትባላለች 20 ሺህ ብር አስገባለሁ ብፁዕ አባታችን ብላለች አቤት የመላይ ሳላ ያደረሽ 10 ሺህ ኦይ ብሬዳል እስቲ ቀጥል አቤት ተራ የምትባል ወለተ ኪዳን ትባላለች ክርስትና ስሟ 1000 ድርሃም አስገባለሁ 1000 ድርሃም እድሜ ማቶ ሳላ ያደረሽ በቃ ነው ፋሩ የማርያም ልጅ ይላል ደፋሩ የማርያም ልጅ ስለሷ ሲመሰክር ማፍሮ በጣም ነትዬ ስንት ብር ነው ፋሩ አቡ ዳዲ ይላል 5000 ብር አስገባለሁ ብሏል እግዚአብሔር ይስጥልን ከአቡ ዳቢ ነው ወይስ ከአቡ ዳዲ ነው አቡ ዳቢ ነው ይሆን 5000 ቀጥል አቡ ለዛ ሸላይ 300 ዶላር አስገባለሁ ብላለች ማናት ቤተልሔም ጥላዬ 300 ዶላር አቤት ሚሚ ማዛ 150 ዶላር በቃ ተሰራ ብለሽ ቆንጆ 2000 በጣም ተፈጸመ ሴና 2000 ሚሚ 2000 አቤት ሚሚ እግዚአብሔር ይስጥሽ እሺ ዩቲዩብ ላይ ደግሞ በሊቀጣጣቸው ያሉ ወገኖቻችን አሉ አሁን በዩሮ ነው ወንደማችን ክራፕቲክ ናሆም ይባላል አይ ዊል ጊቭ 100 ዩሮ ብሎ ወልካም ሄበምን የመጣ ነው አማን ከያለፉት ያመለጡት ዩቲዩብ ላይ ያሉት ሂሩት የድንግል ልጅ ያላት ሂሩት የድንግል ልጅ ከዩቲዩብ በቸርነት ሰናይ 1000 ብር አስገባለሁ ኩዌት ነኝ ብላ ከኩዌት 1000 አቤት ወረፈ 12 የምን ፔጅ አላ ይመጣል 10000 ብር አስገባለሁ ማናት ማነች አልገኝ አብዮት ከበደ ሲቱን አላወቁም ግን የዩቲዩብ አካውንታቸው አብዮት ከበደ ነው የሚለው ወንድ ነው የሚሆነው እሺ ከተሽ ወራስ ከባለው ወላስ ካልኪዳን 150 ዶላር እሺ ካልኪዳን 150 ዶላር አቤት ኢየሩሳሌም መንገዴ መሪ ሚካኤል አባቴ ኢትዮጵያ የሚል የዩቲዩብ አካውንት ያላቸው 1000 ብር አስገባለሁ ብለዋል እግዚአብሔር ይስጥልን ሰገደች ቶላ 300 ብር አቤት ሃኒ ወንድሙ ወይም አስካለ ማርያም ከኩዌት 7000 ብር አቤት መታደል አጀሙሽ ጌቴ ሲባርኳችሁ እንዲያችሁ 10000 ብር ከጓደኞቼ ጋር ሆኜ አስገባለሁ ከሳውዲ አረቢያ ነው ሳውዲ ክርስቶስ ብለው ያስቡኝ በጻፋታችን ብላለች ወለተ ኪሮስ አሁን መጋቢያ ማኖት የመዘገበ ነው እዚህም ላይ የተከረረ ስለሆነ መዝግበን አንድ በአንድ ለሁሉም በጉረሰባኛም እዚህ ጋር አንድ ሰላም 6000 ብር አስገባለሁ ኩዌት ነኝ ያለው አባታችን ያመመኝ ነው ይጸልዩልኝ ብላለች
የክርስትና ስም አንተ ሰላም ሰላም ነው የሚለው ክርስትና ስምሽን ታገኛለህ ሁላችሁም ዝርዝር ክርስትና ስም በእኔም ሰላም ሰላም 33 የዋትስአፕ እና የቴሌግራም ስልኬ ላይ ቀጥታ 33333 ላይ የክርስትና ስም በዝርዝር 0913333323 ላይ የክርስትና ስም በመዘርዘር ማስቀመጥ ትችላላችሁ ያንን ለብፁዕነታቸው እናስተላልፋለን እሳቸው መንበሩ ላይ ሆነው ከእንባ ጋራ ወደ እግዚአብሔር ይጸልያሉ ለሁላችሁም ትባረኩበታላችሁ እንቆቅልሽ ይፈታል እንባ ይታበሳል በቤታችሁ በትዳርችሁ በኑሯችሁ በስራችሁ ሁሉ የማይፈታ እንቆቅልሽ የለም እኒህ ታላቅ አባት እዚህ ድረስ መጥተው ይሄውና እንግዲህ በእውነት እኔ ደስተኛ ሆኜ ነው ይሄን ያረኩ ያለሁትና ያረኩ ያለ ነው ምን ጸርቅበት ነው ምን ባረክበት ነው በሰማይ ዋጋ ምናገኝበት ነው ተሳተፉ እግዚአብሔር በብዙ ነገር ይባርካል በብዙ ነገር እግዚአብሔር ይሰጣል ሰርቃችሁኛል ይላል እኮ ትንቢተ ሚልክያስ ላይ እኮ ሰርቃችሁኛል ገንዘቤን አምጡ ይላል እና እርግማን ነው እንደሰረቀ ነው አድርጎ ነው የሚወቅሰን ስጡኝ ይላል እግዚአብሔር ቤቴን ስሩ ይላል እሺ ቀጥል መጋቢ ገብርኤል ኢንጂነር ተናግሯል መሲህ ገብርኤል ልጅ አልተነገረ 20 ሺህ ተነግሯል ተማርያም 5000 ተማርያም 5000 ሰብለ ዳጎናማን ትግስት 1000 ቆይ ትግስት 1000 ዮሐንስ ሰላም 5500 ብር አስገባ እግዚአብሔር ያስቡይ ብለዋል ብፁዕ አባታችን ነው በጸሎት ያስባሉ ባካቹ አስቡልኝ እናቴንም ነፍስ ማርበሩልኝ 2000 ብር ብለዋል ያለፈ ነው በጣም ሁሉም እየሰጡ ነው ያለፈው ይበዛል የሚገርም እሺ ሰብለ አማን ነው ያቆናማን ካለፉት ብለ መዝገብ ሰጠን ሰብለ 2000 ብር ረጋ አስገባለሁ በገርስከት ውጋው አካውንት ማን ነው ደሞ አማን ስትመዘግበው ዮሐንስ 5500 አጀቡሽ ቅዱሳን መላእክት አጀቡሽ ከፊት ከኋላ ለመንግስቱ ያብቁሽ አባቶ ጸሎት ይርዳሽ 10000 አስገባለሁ ብላለች ነገ ኢየሩሳሌም 2000 አስገባለሁ ብላለች አይናለም 6000 አስገባለሁ ብላለች ኤልዳና 100 ድራም አስገባለሁ ብላለች ደፋሩን ተናግራችሁታል ቡርቱካን ደግሞ 200 ነው 2000 ነው አማስ ተዘግባለሁ አወኩም ዶላር ይሁን ድራም ይሆናል ብቻ ይገባል እሺ ተኩረ ሰባካያን በጣም የሚገርም ነው አብርሽ ድንግልጅ ፌስቡክ ጻላት ወይ ደሞ ያለው ወንድማችን ወይ እህታችን ሰላም ለእናንተ ይሁን አመተ ገብርኤል ብላችሁ በጸሎታችሁ አስቡኝ 11100 ብር አስገብቻለሁ እህታችን ወለተ ማርያም የምትባል ደሞ አብራይናት 2960 ብር አስገብታለች አንድ ወንድማችን ደሞ ሙስሊም ነው ነገር ግን ኦርቶዶክሳውያንን ቤተክርስቲያንን ማገዝ ፈልጋለሁ ብሎ 300 ብር አስገብቷል በእግዚአብሔር ይስጥልን ጎሽ እግዚአብሔር ይስጥልን ነው ብላ አመስግናለሁ እግዚአብሔር ይስጥልን እናመሰግናለን ብቻ ለሀገር ለወገን ለታለ ከፈለች ቤተክርስቲያን ጥሩ አመለካከት ያላቸው በጽንፈኝነት የሚወጋቱን ያሉ ያህል ደግሞ ቤተክርስቲያን ሲሰራ እንጨት ያቀበሉ ማገር የሰጡ ድንጋይ አሸዋውን ያቀረቡ ታቦታችን ሲመጣ ታቦታችሁ መጣ ብለው ቆመው ያጨበጨቡ በርካቶች ቀናሉ ተከባብረው ተቻችለው የሚኖሩና እንደነዚህ ያሉት በእውነት ሊበረታቱ ይገባል ፍቅርን የሚሰብኩ ሊበረታቱ ይገባል ቀጥል ይቀልሳናት 50000 በዩቲዩብ በሊቀልሳናችን መሰላ የምትከታተሉ ወይ ፈጣሪ ለሁሉም መልሳለሁ የሚል የዩቲዩብ አካውንት ያላት ወይም ያለው ወንድማችን አንድ ሺህ ብር ሰጣለሁ ብሏል እግዚአብሔር ይስጥልን ብፁዕ አባታችን እየባረኩ ነው በገባውት ቃል መሰረት ኤንጅል በርድ የሚባል የፌስቡክ ፔጅ አላቸው እሺ 2000 ነበር ቃል የገባው 3000 ሰጣለሁ ብሏል እግዚአብሔር ይስጥልን ብፁዕ አባታችን እየባረኩ ነው እንዴት ለላራስ ገብቻለሁ ለሰኝነት አገኘው የተባሉ ወለተ ሚካኤል ከዱባይ ነው $200 እሰጣለሁ ብሏል እስቲያችን ናበር ሲፈልግ ሮዛ 500 ድራም ሰጣለው በጥቅም ሰቡኝ ብሏል ናበር ሲፈዱ 20 ሺ አስገብቻለሁ ዛሬ ነው ደረሰኙን ልካለው ናበር ሲፈዱ የሚል የፌስቡክ ፔጁን ለማለት የአካውንት ነምበሩን የደረሳችሁ ምእመናን ኦርቶዶክሳውያን በየመሃሉ እየገባችሁ አካውንቱን አስተዋውቁ የማያዩ የማይመለከቱ ወንድምህቶቻችን ስላሉ የደጋገሙ እየጻፉልን ስለሆነ አስገቡላቸው ዳዊት ጌታቸው የሚባለው እንድማችን ዳዊት ሲኖ ከአለም ብሎ ጽፎልናል ገና 2000 ብር አስገባለሁ ብሎ ነው ላከልን እንግዲህ ገና ነው ለማለት ነው 2000 ብር አስገባለሁ እግዚአብሔር ይስጥልን ደራርቱ የምትባለ እህታችን ደግሞ 3575 ከዱባይ
አስገብቻለሁ ጸሎቶት ቡራኬዎት ይድረሰይ ብፁዕ አባቴ ብላለች። እግዚአብሔር ይስጥልን ብፁዕ አባታችንም እየባረኩሽ ነው ሆታችን መቅዲ ነኝ ያባቴ ልጅ ኤሚል የፌስቡክ ገጽ ያላት ወለተ ኢየሱስ እና እህቴ ወለተ ማርያም 5670 ብር እናስገባለን ከኩዌት ነው ብላለች። እግዚአብሔር ይስጥልን ብርቄ እሺ ቢኒ በኩል ቀድሟ ልጅ 15000 ገብቷል ነው ቤቲ ወለተ ማርያም ሳራ ዳብ ሪሲቱን ልክ ያለው በማን በኩል ሌላ ከች ሪሲቱን የኔ ላይ ነው 15000 ሪሲቱ መጥቷል አገር 20000 ብር ማለት ነው። ስለዚህ 15000 አስገብታለች ሪሲቱን ዛሬ 10000 አንድ ላይ አስገባለሁ አሁንም 25000 ማለት ነው። እቺ ሳራ ላብ መትባል እንደው በእውነት እድሜ ስታት ትልቅ ስራ መስራናት በፌስቡክ ትምርት ትለቃለች ሼር ታረጋለች በጣም መልካም መልካም የመምራኑን ትምርት በማዳረስ መታወቅናት ከገንዘቧን በላይ ሳራ ላብ በፌስቡክ ገጽ ያላት እህታችን እድሜ ጤና ይስጥልኝ ከክስና ስሟ ይሄው ልካለች እህተ ማርያም ናት እድሜ ከጤና ጋር ይስጥልኝ እግዚአብሔር ይመስገን የሚል ፔጅ 100000 እግዚአብሔር ይመስገን የሚል ፔጅ 100000 አቤት መታደል አቤት ተባረክ እንዴ ይሄው 100000 ብሬ ወጥረ አንዳንዴ እስቲ ጥሩ ነው አይታወቅም ወጥረ እንዴስ ያባታችን እዚህ ወጥሮ ነው እግዚአብሔር ይመስገን እግዚአብሔር ይስጥልን ደስ ይላል። አንዳንዴ ስማችሁን የማንጠራው ምእመናን ኦርቶዶክሳውያን ሁላችሁም ተረዱን። ይሄ የዩቲዩብም ሆነ የፌስቡክ ገጻችን ላይ በጣም ብዙ ሺህ ህዝብ እየተሳተፈ ስለሆነ ቶሎ ቶሎ ነው የሚያልፈው። ስማችሁን ካልጠራን ደግማችሁ ላኩልን እንጠራለን። ብፁዕ አባታችን ይባርኳችኋል። ክርስትና ስማችሁ ነው ይሄውና በቴሌ ከስሩ ራሱ ወንድሙ አለኮ ስራው በደንብ ተሰርቷል። እግዚአብሔር ይመስገን በኩራት ኢንጂነር ሲገባ ዩቲዩብ ለቀጥል አሰገደች ቶላ አይተባለ ቸሪ አልተቻለም በዩቲዩብ አባዬ 3000 ብር አስገባለሁ ብላለች። ብፁዕ አባታችን ይባርኩ ነው ነሲ ተዋህዶ ክብሬ ነው የተባለችታችን 5000 ብር አስገባለሁ ብላለች። ብፁዕ አባታችን ይባርኩ ሽኖታችን እናት አገሬ የተባለ ፔጅ ማን ነው የዩቲዩብ ቻናል ያላችሁታችን 2000 ብር አስገባለሁ ብላለች። ቸሪዬ በጣም ይያዘው ቆይ ቅርታ መስ የገብሬን የምትባል 20000 ብርና መጋረጃና ምንጣፍ ለኢሊባቡር ሀገረ ስብከት አስገባለሁ። አባታችን ብላለ የበላይ ኢየሱስ አባታችን 50000 መቤቴ ኢብራሂም ምንጣፍ የበላይ ኢየሱስ 50000 የበላይ ኢየሱስ የበላይ ኢየሱስ ከአሜሪካ 50000 ከአሜሪካ ብፁዕ አባታችን ይሄው ሊመርቁህ ነው ከአሜሪካ የበላይ ኢየሱስ እነተም ኢየሱስ ክርስቶስ የበላይ ነው ሞትን ያሸነፈ ሲኦልን የመዘበረ መቃብሩን ድል ያደረገ እርሱ ነው ጨለማን ብርሃን ያደረገ የበላይ ኢየሱስ 50000 ብፁዕ አባታችን በጸሎታቸው ከነ ቤተሰብ ያስቡኝ ብሏል። አስገባና በአገር ስከቶ አካውንት ወይም በጎፈንድሚ አካውንታችን ላይ ደረሰኙን ላክልን ብርቱካን ማላሺ ከተዳር ይስጠኝ ይበሉልኝ ብላ እኔ መጣበ ማለት 500 ብር ብቻ ይምርቃቱና ሁሉም ለበጎ ነው። ምንድነው ጥያቄዋ? የተባረከ ትዳር ይስጥሽ። እንግዲህ አጥንትሽን እግዚአብሔር ይስጥሽ ላንቺ የሆነውን ላንቺ ያለውን ብፁዕ አባታችን እሺ የሚልሽ ይያሉ ነው ይሄው እሺ የሚልሽ እንዴ ሚልሽ እሺ የሚልሽ የሚታዘዝ ለግዛ ሳይሆን በፍቅር የሚገዛ እሱ ነው ያክልሽ ብለዋል። አባቺ መርቀዋል ተክሊውን እሳቸው ይፈጽሙታል። እንዴው ማለቀ ይሄው ነው ኢሊባቡር ላይ ኪዳነ ምሕረት ገዳም ውስጥ እንታላቅ አባት እሺ ቢኒ ዘጋብኝ ቢኒያም አዳሙ ደምሴ ድንግል ማርያም ልጅ ከዩቲዩብ ነው 2000 ብር አስገባለሁ። አቤት ቸርነት ጋር ማርያም እናት ሀገሬ ናት የሚል የዩቲዩብ አካውንት ያላት እህታችን ተመስለኛለች 2000 ብር አስገባለሁ ብላለች። ይቀጥላል እሺ ቸርዬ ካቆመ እኔ ደሞ ልቀጥል። በቢኒ በኩል የመጣለ በቢኒ በኩል ቢኒ ቀርጻልም ያመጣል። እንግዲህ ቢኒያም ተስፋዬ ትናንትና በአጼ ዘራይቆብ አደባባይ ደብረ ብርሃን ላይ
ያሁሉ በመቶ ሺዎች የሚቆጠሩ መመናን ባሉበት የ14 ዓመት በላይ አብሮኝ ስላገለገለ ክብር ካባ ደርቦ በአባቶች ከብሯል። ዛሬ ደግሞ ይሄው አብሮን እያገለገለ ነው። በማን ስም ነው? ዮዲት ሽፈራው በቢኒያም በኩል በቢኒያም ተስፋይ 10 ሺ ብር አስገባለሁ። ቢኒ እህተ ማርያም ብፁዕ አባታችን ጸሎቶ ብራኪዮ አይለኝ ይብላለች። ይሄው ብፁዕ አባታችን እየባረኩ ነው። መባረክ ነው። በረከ ሻሎም ስዩም ከዩቲዩብ ነው። አሁንም ሻሎም ስዩም ስሜን አልጠራም፣ በተለይ ክርስትና ስሜን አላነበብክም ብላ እህተ ገብርኤል ትባላለች። ብፁዕ አባታችን ከጣሊያን ሀገር ነው 5000 ብር አስገባለሁ ብላለች። የባርኳት ብፁዕነቶ። የዩቲዩብ ልጨርስ። አበባ ፀሐይ 4500 አስገባለሁ፣ አካውንት ፈልጋለሁ ልካለሁ እህቴ። እሺ የበላይ ነው የተደማመጣችሁ? ቀጥሉ ቀጥሉ። የዩቲዩብ አካውንት አላት 1720 አስገባለሁ ብላለች። ጽጌ እጅጌ ተባለች ደግሞ $100 አስገባ የካናዳ አስገባለሁ ብላለች። ይቀጥሉ። መጋቢ እማዩ አስቻለው በጸሎት አስቡኝ ብፁዕ አባታችን ሰበር አለኝ 3000 አስገባለሁ ትላለች። ምን 3000? ምን ሰበሩ? 3000 ብር። እሺ ቀጥል ቀጥል። ቸርዬ ማሪ ሜሪ ላቭ የሚል ደግሞ 40080 አስገብቻለሁ ትላለች። ደረሰኙን ላኪ በበክረ ሰባኪያን አካውንት ላይ በቸሪ አካውንት ላይ ደረሰኙን ያስገባችሁበት ላኩ። አለሞለተ ሚካኤል 3000 ድርሃም አስገባለሁ ብላለች። ጾ አባታችን ይባርኳት። ቅድስት መለሰ እኔም ከዱባይ 3000 ድርሃም አስገባለሁ ብላለች። እሷም እግዚአብሔር ይስጥልን ምስኪን ነኝ የሚል የፌስቡክ ገጽ ያላት አልገባኝም 2,000,000 ይሁን 2000 ብር የኔ እናት አስተካክለሽ ጻፊና መልሰሽ ንገሪኝ አስገባለሁ ብላለች። ሚሊዮን ይሁን እንዳንደነግጥ ብዬ ነው። በእናቴ ስም ወይን የምትባል እህታችን 3000 ብር አስገባለሁ። ከአሜሪካ 50,000 ብር ቀደም የተናገርከው መሰለኝ ተመልሶ እየመጣ ነው። ይዘረ ይመጣላው። በጣም ሁሉም እየተራራጡ ነው። ትዙላፍ ትዙላፍ ከኩዌት 5000 ሾ የሚል ስም ሾ 7000 ብር አስገባለሁ። አዎ ያው ሰው እንግዲህ እንደያለበት ነው። አየለች ሙላቱ 2000 ልካለው ከዱባይ ጻባታችን ቡራክ ይደረሰኝ ያለች ነው። ስንታዮ ግርማ 1000 አስገባለሁ ቡራክ ይደረሰኝ ያሉ ነው። እሺ በጋቢ ሃይማኖት ሶሲ ወለተ ጊዮርጊስ 2000 ሪያል ከሳውዲ ጻባታችን ይባርኩኝ። እስቲ ቆይ እንዴ ዘተ እዚህ ቆኖ ስምሽ ካርቱ በሚለው ኒድ 3678 ብር ሊከልሳናል ያስገባለው ብላለች። ቀሲስ ይዘናል። ቸር ይሄንንም ካላይ ባርገው እስቲ የማርያም ልጅ ቅድስት አሴማ እግዚአብሔር ይስጥልኝ እያልሽ የላክሽ ነው እየጻፍሽ ነው ያለችው። አስገቢና እናወራለን ወይ ደግሞ እናገራለን። ዱጋ እስኪ ምህር አግዘኝ። እሺ ዱጋ ጉያ ኤሚል ሰላለ ወንድማችን እኔም 30,000 ብር አስገባለሁ ብላለች። ሉጋንጉ ያቀባ ማለት ኡነት ቀናለው የሚል ነው። ስንት ነው ያስገባው? 30,000 ብር። 30,000 ብር። አቤት ኤላም አል እየዘለልክ ነው እንዴ? አብታሙስ አብታሙ መከታችን አብታም ብዙ ነው። አብታሙ እኔም 1,000 ብር አስገባለሁ። ኤላምን መልሰ ጻፍልኝ። ኤላም አልፎና መቅደስ ኮሜንት አርጋናለች። ወለተ ሰላምና ወለተ መድህን 6840 ብር አስገብተናል ብለዋል። አመስግኑላቸው። ብፁዕ አባታችን ይባርኳቸው። አብነት የሚባል ወንድማችን አብነት ዘገየ ከዋሽንግተን ዲሲ አለፈይ ቁጥረ ዋሽንግተን ዲሲ አይመጣሽ ሩላክልን ድጋሚ ወንድማችን እየፈጠነ ነው። በቃ መቅደስ ተመለሰለ አንተ መልስም እንደው በኮሜንት አስቀምጫለሁ ግን አልጠራችሁም። 2000 ብር አስገባለሁ ቃል ገብቻለሁ። 2840 ብር አስገብ እንደገና 2000 ብር ጨምራለሁ ያለች ነው። የምንዘለው ስለሚፈጠን ነው ኔትወርኩ አንዳንዴ ማቲያስ የምትባል ቸሬ በቃ አምጣ ስራ 5000 ከሳውዲ አስገባለሁ። አካውንቱ የታለ ባካችሁ? አሁን ነው የገባሁት ባካችሁ አካውንቱን ላክልኝ ብላለች። እነ ሳራ ተሯሯጡና አካውንቱን አስገቡላት። ይሄው ከታችም እየተጻፈልሽ ነው ወታችን 5000 ብር እግዚአብሔር ይስጥልን ብፁዕ አባታችን እየባረኩሽ ነው። ተረፈ መኮንን እኔ አርአያ ስላሴ በኔ በልጄ በባለቤቴ ስም $100 በተከፈተው ጎፈንድሚ አካውንት አስገባለሁ። ከኦስትሪያ አውሮፓ የአባቶቻችን በረከታቸው ይድረስብን ብፁዕ አባታችን ይባርኩኝ ብሏል። ቢንያም የተቀበልክ አንዱን ትግስት ሀብቴ አግዘው ቸርዬ አካውንት ላኩልኝ ባካችሁ በጸሎታችሁ አስቡኝ አባቴ
ታሞብኛል ይመስለኛል ወለተ ማርያም ብለው ከዱባይ 1000 ብር አስገባለው ወለተ አ አለ ዘለ ስላለ ዘለ ሁሉንም ምን ጻፈ 100 ዶላር ነጋ አስገባለው ብላለች ሜሪ ዘብ እንዴት ከባር ነው ስምሽ ወለተ ሜሪ ዘቢዳር ነው እስቲ እስቲ አይመልስም አንተ እሺ ዘነበ የሚባለው ድማችን እኔም 1000 አስገባለው ብሏል እግዚአብሔር ይስጥልን ቅዱስ ሚካኤል ረዳቴ ነው የሚል እኔም 3000 ብር ከኩዌት አስገባለው ብላለች ወለተ ኪዳን ትባላለች ወጸሎቶት ያስበይ ብፁዓ አባታችን ብላለች ቢንዬ ብሎ ጫፉን አንብበው ሄዷል ቢንዬ ላንተ ነው አንተ ላይ መመልከት ይችላል አለምዬ እንዳመልጣችሁ 1000 እንዳመልጣችሁ አስገባለው ብሏል እግዚአብሔር ይስጥልን ሰው አርግኝ ሰው ይግረመው የሚል ደም ሰው አርግኝና ሰው ይግረመው የሚል ፌስቡክ ሰው አርግኝና ሰው ይግረመው አስቡኝ ብፁዓ አባታችን ይባርኩኝ ሁሉ ወርሶ ሆነ አበርታኝ መዳን ያለም የሚል ደም የፌስቡክ ገጽ ያለ አራኔም እንዴት እንደሆነ ከባድ ነው አማርኛውን አስተካክሉልን ማዓዛ ዮሴፍ ከዱባይ 5000 ብር አስገባለው በእናቴ ስም ደሞ የሚል በጸሎት አስቡኝ 150 ድርሃም ወይን የምትባል እህታችን እግዚአብሔር ይስጥልን ይቀጥሉ በጋሜ ማለት ሱሬ ሱሬ የሚባል ብፁዕ አባታችን አረ ተረሳው አባታችን በጸሎት አስቡኝ የራሴን ገራጅ እየከፈትኩ ነው 500 ብር አስገባለው ወልደ ጊዮርጊስ ይባላል እግዚአብሔር ይርዳ ሳባ ወልዱ 2000 ራሄል ተስፋዬ from London 40 ፓውንድ አልኪዳን ኢንተለሽዋ 150 ዶላር እግዚአብሔር ይስጥልን ከፓውንድ ወደ ዶላር ወደ ዶላር ያው ነው ይበሉ መጋቤ ሃይማኖት ስልክ ቁጥር አስቀምጡልን አካውንት ቅዱስ ሚካኤል ረዳቴ 6000 ብር ዘነበ ዛኪ 1000 አስገባለሁ እማ ፍቅር የድንግል ማርያም 2000 ይበሉ ይበሉ ቀሲስ እግዚአብሔር ይስጥልን ሃና ደስታ 3000 ድርሃም አስገባለው ብላለች እግዚአብሔር ይስጥልን የሚያልፋችሁ ሰዎች መልሳችሁ ላኩልን ስማችሁን ያልጠራነው ታደለ ወንድም ኃይለ ጊዮርጊስ የሚባል 500 ብር ነጋ አስገባለው ብፁዓ አባቴ ይባርኩ ይብሏል ማርታ ፍቅር እንደ እግዚአብሔር መልካም ፈቃድ 400 ሪያል እና 400 ሪያል አስገባለው ወለተ ማርያም እና ጥበበ ስላሴ ብላችሁ በጸሎት አስቡ ይብላለች እማዩ አስቻለው በጸሎት አስቡኝ ግን አራይ ቁጥራን በሚል ከባርሉ ብሩ አልፎኛል እኔ እህት መልሰሽ ላኪልኝ በጣም ብዙ ሰዎች ብር የጻፋችሁትን ብር ለማንበብ የላይኛው ሜሴጅ ስናነብ ስለማናገኘው በዛ መሰረት እናንተ መልሳችሁ ላኩልን ያልጠራነው እንድንጠራና ብዙ አባታችንም እንዲባርኳችሁ የወዳነው የተዋህዶ ልጅ ማዓዛ ማርያም 2000 ብር ከዱባይ ብዙ አባታችን ብራቶ ይድረሰኝ ይባርኩ ይብላለች ከቢር በጣም ከባድ ነው ስማችሁን ወለተ ገብርኤል ብለሽ ልከሽልናል 3000 ብር ወጸሎታችሁ አስቡኝ ለከተለኔ ከይ በፕረሰባካያን በጣም አንተን ብዙ ሰዎች እየጻፉልህ ነው በስልክህም እየላከን ነው ቴክስት ብለዋል በፕረሰባካያንን በጣም እያመሰገኑ ነው ብዙ አባታችን ብዙ ላስተማርከን ለመትከርከን ባንተ ምክንያት ቤተክርስቲያን በእውነት እየተደገፈች ነው ለቤተክርስቲያን የቆምክ የዘመናችን ጴጥሮስ ብለው ጽፈውልሃል እጅግ በጣም እናመሰግናለን ወደ 20-30 ሰዎች ጽፋቸዋል ያው ይሄንን ቁጥሩን እናገር ምስጋናው ይድረስ በሚል ነው በፕረሰባካያን በየማሃሉ እየገባ አንዳንድ አስተያየቶች ተጣጣቸዋል ሊቀልሳናት ይከተሉ ከዩቲዩብ ነው ሊቀልሳናቸው ነሰና የሚሉን ዩቲዩብ እየተጣጣላቸው እሺ ቸርዬ እያነበበ በሊቀልሳናቸው ነሰናይም በምህረተአብ አሰፋ በሚለው የዩቲዩብ ገጽ በዩቲዩብ ቻናልና በ ፌስቡክ ገጻችን የምትከታተሉ ሁሉ ይሄ የምትከታተሉት ዘግይታችሁ ለገባችሁ ማለት ነው የኢሉባቡር ሀገረ ስብከት ሊቀ ጳጳስ ዶክተር ብፁዕ አቡነ ሚካኤል እና የቅዱስ ሲኖዶስ አባል ታላቁ የጸሎት አባት ህልማላቸው ህልማቸው የተዘጋቸው ቤተክርስቲያንን እየዞሩ ማስከፈት ነው የአብነት ትምህርት ቤቶችን ተማሪዎችን ሰብስበው ያስተማሩ ዲያቆን ቄስ መርጌቶች መምህራን ሆነው ገጠሪቱን ቤተክርስቲያን ህዝብ እንዳይበተን የተዘጋው እንዲከፈት ለማድረግ ከፍተኛ ስራ እየሰሩ ነው የአንድ የአብነት ተማሪ ትምህርት ቤት በጀቱ ከመምህራን ውጪ
10800 ነው አንዱን በአመት ውስጥ 10800 ቺያስተምራለሁ ለሶስት ለአራት አመት አምስት ተማሪም ብንከፋፈል ይደርሳል እና እኒ ታላቅ አባት ይሄን አይቼ ይሄልሜ ተሳክቶ እዛች ልባቦር ገጠር ላይ የተበተኑት ተሰብስበው የተዘጉት ተከፍተው ያብነት ትምርት ቤቱ ማምረት ጀምሮ ዲያቆን ቄስ ካህናትን መገ ወደ እግዚአብሔር ወደ ፈጣሪ ወደ አባቶች ሀገር መሄድን ነው ምፈልገው አሉ። ክቡር ሊቀ ትጉሃን ብርሃኑ መንገሻም ይሄንን ነው ይያሉ ያሉት። ስለዚህ እኒ ታላላቅ አባቶች እነዚህ ታላላቅ የጸሎት አባቶች በእውነት ቢመርቁ ይደርሳል ቢያዝኑብንም ይደርሳል እና ብፁዕ አባታችን ብፁዕ አቡነ ሚካኤልን ታቃቻላችሁ በደብረ ሊባኖስ ውስጥ ትልቅ ሥራ እየሰሩ የመጽሐፍ መምህር ናቸው ሊቅ ናቸው ተጠያቂ ናቸው ባህታዊ ናቸው እሳቸው አዝነው እሳቸው ጸልየው ጸሎተ ማርያም የደገሙለት ሰው ህይወቱ ሁሉ ይሳካል እኒ ታላቅ አባት ብዙ ነገር እየሰሩ አይተናል ህልማቸውን እውን እናድርግ ቀጥታ ተሳተፉ የጎፈንድሚ አካውንት ተከፍቷል ስጡ ገንዘባችሁን ይሰጣችኋል ያለ መድኃኔዓለም ነው እና ባስቸኳይ ሁላችሁም ይሄንን አድርጉ እየባረኳችሁ ነው ክርስትና ስማችሁን ቶሎ ቶሎ ላኩልን ሚካኤል ከጀርመን 3000 ብር አስገባለሁ በጣም ወንድሞቼ እህቶቼ በእውነት ከጀርመን ጀርመን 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 አሁን በክብረ ሰባካያን ስለ ብፁዕ አቡነ ሚካኤል ስለ ክብር ስራ አስኪያጃችን እየተናገረ ብር የገባ ነው ለው አገልግሎት እየተናገረ በጣም ብዙ ሰዎች አስገብታችሁ ነገር ግን ስማችንን እየጠራችሁ እያሰባረካችሁን አይደለም ብላችሁ ጽፋችኋል ተከታተለ ብሬ ተከታተለ እንዳመልጥ ባካችሁ ደግማችሁ ላኩልን ይዘናል እየፈጠነብን ስለሆነ ነው ሳባ የምትባል እህታችን በጸሎት አስቡኝ 2000 ብር አስገባለሁ ብላለች ራሄል 40 ፓውንድ አስገባለሁ ብላለች እግዚአብሔር ይስጥልን ወለተ ማርያም ሥርዓተ ጸሎት ያስፈልገናል ለቤተ ክርስቲያናችን ጸልዩልን በጸሎት ያስቡኝ 3000 ዶላር አስገባለሁ በለው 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 እግዚአብሔር ይስጥልን እግዚአብሔር ያክብርልን ብፁዕ አባታችን እየባረኩ ነው ቅዱስ ሚካኤል ረዳቴ እኔም ወለተ ሚካኤል እባላለሁ 6000 ብር አስገባለሁ ብላለች እየባረኳችሁ ነው እኔም አንድ ሺህ ብር አስገባለሁ ከኳቷር ዘነበ የሚባለው እንደማችን ነው እማ ፍቅር ድንግል ማርያም 2000 ብር አስገባለሁ አባቴ በጸሎት አስቡኝ ወለተ ማርያም ብላለች ወለተ ማርያም ሳይሆን እኔ እህት ወለተ ማርያም ብለሽ ጻፊያት ስሟን በደንብ እየጻፋችሁ ችችንማ ሳክል እንጂ ብሩን ተቀበል እሺ ይሁን ፈቃድከ የምን ደሞ 2000 አስገባለሁ ብሏል እግዚአብሔር ይስጥልን ፈቃድ ይሁንልህ እግዚአብሔር ብፁዕ አባታችን እየባረኩ ነው እቺኛን ሁሉም ለበጎ ነው ተደግሟል እሺ ተደግመ ነው አለ ማን ነው አብነት ዘገየ ጆሲ ጆን በኩረ ሰበካያን ከጀርመን ነው ምን አለ አሁን 10 ፓኩራቲን 4000 ዶላር ዳቆና ማን ጉዳይ ደግሞ አለብኝ ከተሳካ የፍርድ ቤቱም ጉዳይ ይሳካል ነፃ ያወጣል አባታችን ይጸልያሉ ክርስትና ስምህን ላክ በአገር ስብከቱ አካውንት ክርስትና ስምህን ላክ ብለው ማን ነው ጆሲ ነው ከጀርመን አስገባ ለብፁዕነታቸው እንግዲህ እግዚአብሔር 10 ሰጥቶ አንድ አምጡ ካለ እግዚአብሔር አምላክ ሁሉን ነገር የፈጠረ ሁሉን ነገር የሰጠ መልሶ ሰጠን ባህሪውን እንድንካፈል እሱን እንድንመስል ያደረገ እግዚአብሔር ምን ጸርቅበት ነገር ያበዛልን እግዚአብሔር ደስታ በመስጠት ውስጥ ነው ውሃ ሲፈስ ነው የሚጠራውና እጅግ ደስ የሚል ነገር ነው በማጨቅ ውስጥ ደስታ የለም በመስጠት ውስጥ ነው መስጠት በቁመና መስጠት በህይወት እጅን ደረት ላይ ሳያነባብሩት አለ እንግዲህ ዛሬ ነው መቃብር ገብቶ ምንም ስራ መስራት አይቻለም ሰማይ ቤት የተነበርክ ምን ሰራሽ ተብለን እንጠየቃለን እዛ ድረስ የሚከተለን ምጽዋት ነው ማቴዎስ 19 ቁጥር 20 ላይ እኮ ያወጣት ሊጸርቅ መጥቶ ያለን ሽጥና ለመልካም ስራ ለበጎ አድራጎት አድርገው ሲባል እንዳይቋረጥ ቢን ያትነካኩ መነካከ ተብዛችኋል ህዝቡ የሚባረክበት ነገር ያው እሺ እና ሰጥ ብሎ መጥቶ ምን ላድርግ ብሎ ያለን ሽጥ ስጥ ሲለው እያዘነ ነው ወደ ቤቱ ሄደው ስለዚህ ሀብቱ የኩነኔ ምንጮ ነው ሰው ወደ ዘላለም ቤቱ ለምድር ያከማቸ ወደ ሰማይ ቤቱ ባዶ እጁ መሄድ የለበትም መጽሐፈ ሲራክ ምዕራፍ 3 ላይ ፀሐይ በረዶን ያቀልጣል ምጽዋት ደግሞ የሰውን አጥያት ታቀልጣል ይችላል ብልና ዝገት ሌባም በማይሰርቀው በሰማይ ቤት አከማቹ ይላል ገላትያ 6:7 እግዚአብሔር አይዘበትበትም አትሳቱ ሰው የዘራውን ያኑ ደግሞ መልሶ ያጭዳልና ይላል ስንዴ ዘርቶ አሸዋ ማጨድ አይቻልም ህይወት እንደመስታወት ናት ያሳዩትን መልሳ ታሳያለች ስለዚህ ያ የሰጠነውን ነገር ሰማይ ይቆየናል የመልካም ስራ ውጤት በእጃችን ነው በሰማይ መልካም መጥፎ ማድረግና መልካም ማድረግ አይቻልም በሰማይ የመልካም ስራ ውጤት ነው ያለው ጊዜው ሰዓቱ አሁን ነው እኒ የጸሎት አባት እኒ ፍጹም ባህታዊ የሆኑ አባት
ብፁዕ ዶክተር አቡነ ሚካኤል ይሄው እዚህ ድረስ መጥተው እባካችሁ ቤቴን እግዚአብሔርን ቤት እንስራ ያሉ ነው። ተዋህዶ ምዬ ልጆችሽ አሉ ገጠራቢያ ተክሳት ይከፈታሉ ጠላት ዘጋው ብሎ ያጨበጨበ ነው። ግን እሁድ ኩለሌት ላይ ትንሳኤውን ሲያይ ለዘላለም ዝም ይላል። ተለበሉ ፍጠኑ ሰዓታችን ያለቀ ነው። ቀጥል ብፁዕ አባታችን 2000 ዶላር አስገባለው የቅዱስ ጊዮርጊስ ልጅ ነኝ ከበስደት ነው ያለሁት እንድመጣና በደጁን ዳገለግል ይርዳኝ 2000 ዶላር አስገባለው ብላለች። ይባርኩልህ ብፁዕ አባታችን 2000 ዶላር ለይሉ ባቡር ለመቤቴ ቤት አቤት ሚካኤል 3000 ብር አስገባለው በረከቱ ይድረሰኝ ብፁዕ አባቴ ብላለች። ወልደ ሚካኤል የተባለ ከሳውዲ 2000 ሪያል አስገባለው ብላል። እግዚአብሔር ይስጥልን። HSH ምን እንደሚል ትርጉሙ እግዚአብሔር ነው የሚያውቀው። እኔም 5000 ብር ብለዋል። HSH የሚባል የፌስቡክ ገጽ አለ ወይ ደግሞ ያለ ሸህታችን ቃልኪዳን ይሁን እሺ ቃልኪዳን አስገባለው አባታችን አስገባለው ወይ ነው የምፈልገው 150 ዶላር አስገባለው። አቤት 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 ጥልኝ አቤት ምሕረተአብ ስርቆትን ያስቀምጡልኝ ብላለች። አዲስ ማዘንጊያ አባቴ የሞተብኝ በቅርብ ነው የክርስትና ስሙ ኃይለ ኢየሱስ ነው ነፍስህን ይማር ይበሉልኝ ብፁዕ አባቴ ከሳውዲ አረቢያ ነው 3000 ብር አስገባለሁ። ነፍስ ይማር ብለዋል ብፁዕ አባታችን። ክርስትና ስሜ ወለተ ማርያም ነው በጸሎቶት ያስቡኝ ብላለች። እግዚአብሔር ይስጥልን። ይቀጥሉ መጋቢ ሃይማኖት። አዲስ ማዘንጊያ 100 ድርሃም የአይኔ ብርሃንም ብርሃን 2000 ብር ሸዋ ሸዋ አራዳ ሸዋ ሸዋ አራዳ ሰበታ ቤተ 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 6500 ብር አስገባለሁ። ሃና ማርያም አየ አቤት አቤት አስተይቃ ብቻ ነው የቀረው ሃና ማርያም ናት። ሞባይል ቁጥርና አካውንት ይላሉ። ፍቅር ያሰፋ 3000 ተደግሞ ነው። ሼር አርጉ የበረከት ስራ ነው እንዳያመልጣችሁ የምትሰርኩበትን ነገር መቅደስ ስለሺ ቆይ ቸርዬ ባለ ሳምንት ቀጥል እስቲ ዩቲዩበሮች ዩቲዩብ ዩቲዩብ የኔን ዩቲዩብ አቆተን መሰባያ እሺ ስንታየው የሚል የዩቲዩብ አካውንት ያላችሁ 5000 አስገባለሁ ብፁዕ አባታችን ሙራቴ ድረሰኝ ብለዋል። 5000 አቤት ስንታየው ወርቁ ቀጥል ማርያም ይላል አስካለ ማርያም ይሁን አጸደ ማርያም አማን እኔ ላይ ምንም የሚናገርልኝ ብሏል። እግዚአብሔር ይስጥልን። ወለተ ሚካኤል እኔም 2800 ብር አስገባለሁ ስልክ አስቀምጡልን እያሉ ነው። ሚሚ የተዋህዶ ልጅ 1000 ኢትዮጵያ አንተ ማን ነገር ትችላለህ ቆየ ማለት ከሊባኖስ ነው ብላለች እህታችን። እግዚአብሔር ይስጥልን። ገነት እህተ ሚካኤል 3000 ብር አስገባለሁ። ፍጠን ብሬ ቀጥል ይቀጥል። ወለተ ማርያም ወለተ ኪዳን በጸሎት አስቡኝ ብፁዕ አባታችን ብሩክ ይድረሰኝ 5000 አስገባለሁ። አቤት ተስፋዬ በኩል በሚዲዬ ተስፋዬ በኩል ሃኒዬ የምትባል እህታችን 5000 ብር አስገባለሁ ከፈረንሳይ። ብርቱካን ደርቤ 5000 ባባት ልክም ከቤኔ እንቀበላለን። በሱ በኩል ተብሏል። እንግዲህ ቤኔ እንድታስገባ ደረሰኝ ትልካለህ። ዩቲዩብ ነው ወንድ ነው አናት ብሎ አዎ ሸቴ 1000 ብር አስገባለሁ ብሏል አባታችን። ሊቀንሳናት እና በርሲፋዱ ዱቤ የሚባለው ወንድማችን ደግሞ 200 ድርሃም ቅድም በኩረ ሰባኪያና በበውታል ድጋሚ ልኮት ነው። እግዚአብሔር ይስጥልን ወንድማችን ብፁዕ አባታችን እየባረኩ ነው። ና በርሲፋዱ ዱቤ አስማሩ እናቴ 100 ድርሃም አስማሩ እናቴ የኔ ላይ አይነገርም የቸሬ ላይ ብቻ የተነገረ ያለው ቸሬ ዩቲዩብ አካውንት በልበል እስቲ አማን አንድ ሁለቱን አሰለጥልስ ከዛ ዩቲዩቡን አንድ ላይ እንድንናገር ነው። እዛን ከኤርትራ 3000 ብር 3000 ብር ከኤርትራ ልክ ያለው ብላለች። እግዚአብሔር ይስጥልን። ሼር አርጉ ቶሎ ሼር አርጉ ሰው ይባረክ ዓለም ይባረክ። ፍቅርተ ገብርኤል 3000 ብር ከጆርዳን ብፁዕ አባታችን በጸሎቶት ያስቡን ብላለች። 3000 ብር ልካለች። 300 ሪያል ከሳውዲ ልካለው በጸሎቶት ያስቡኝ። ጽጌ ማርያም እባላለሁ ከሳውዲ አረቢያ ነኝ። አቤት በንግድ ባንክ 2000 አስገባለሁ። ዳዊት ስኖ እምባለው ነኝ እስከ ዳር ክፍሌ 1000 ዳዊት ሲኖ ስለሚለኝ ነው በዚህ ስሜ ላኩት። ዳዊት ሲኖ አዎ ብዙም ያገለግለን ነው የሚባል ዳዊት ሲኖ በሚለው መታወቀው ብዙም ያገለግለን ልጅ ነው። በእውነት ትልቅ መኪና እያያዘ የወደቁትን ነው የሚያነሳው እሱ መኪና። ዛሬም እንግዲህ የወደቁትን አቤት ገዳማት ያነሳልን ነው መታ 2000 ነው። እግዚአብሔር ይስጥልን። አባታችንም መርቀውሃል እየባረኩ ነው። እጅግ እንዳሻው የሚባል 14400 ብር አስገባለሁ። በረከታችሁ ይደር ባሉ ወይ ሳምንት አሽጎርጉዱት ቶሎ እኔም ለበረከት 3000 ብር አስገባለሁ። አቤት አቤት ቀጥል ብርዬ ቆይ ኢንጂነር ቆይ ወለተ ኢየሱስ ጤና ሞሲ 1000 ብር አስገባለሁ ከዱባይ 1000 ከጤና ሞሲ ቀጥል ብሬ ይከተል ትግስት አያሌው አለሙ ምትባል እታችን ፍጠን
ከዩቲዩብ ነው 3500 ታብራን የዩቲዩብን ጨርሶ እሺ ኤኤኤ የሚል ያላት ዩቲዩብ አካውንት እናቴ ስታማለች አይነት ነው 150 ግራም በጸሎት አስቧት የሚል ነው ዮዲት ዮዲት አንድ ሺህ ብር አስገባለሁ ብላለች እግዚአብሔር ይስጥልኝ ቤርስ ቬሪ ኤስአይኤስአይ ይላል ወለተ ጊዮርጊስ ከኬት ይላል ከኩዌት ነው ኬት አለ ከኬት ነው የሚለው ከኩዌትም ሊሆን ይችላል 5000 ብር ገላ ኦሸቴ 1000 ብር አስገባለሁ ብለዋል ሊ ኤርሚያስ የቼታችን የሊቀ ጉባኤ ኤርሚያስ ወለ ኢየሱስ ልጅናት ሊቀ ጉባኤ ኤርሚያስ የተክሳለ ታላቅ አባት ናቸው አሁን አሁን የሚኖሩ ታላቅ አባት ናቸው 200 ዶላር አስገብቻለሁ ብላለች ሳራ ኢትዮጵያ 100 ዶላር ጨምራለሁ ብላለች የመንገዲ ማሪ ሚካኤል አባቴ ኢትዮጵያ የሚል 10000 ብር አካውንት ላይ ከተታለ ብላለች ቸሬ እኔም 1000 ብር አስገባለሁ የባረኩ ነው ብፁዕ አባታችን አቤት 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 ዛሬ ተሰራይ ልባብ ወራለቀ ጥያቄ ተመለሰ ቀጥል ራዮ ኮቦ ሚል 2000 ብር አስገባለሁ ብለዋል ታየ ድንግል ወዳጅ 10000 ብር አስገባለሁ ብላለች መቅዲ የድንግል ልጅ 2000 ብር አስገባለሁ ብላለች በርባን ይፈታ ቲዩብ የሚል ያላተታችን ክሩም ነው ትግስታት ከዱባይ በርባን ይፈታ 10000 ብር እሺ ለነ ነገር ነው ታሰረው ይፈታ ነው ለዛ ነው እሺ ይፈታ ነገር አይ የድንግል ወዳጅ 10000 ብር እሰጣለሁ ያ ሄዶ ወገን ተሆናለች እግዚአብሔር ይስጥልን ፋንታ አገኘው ከሁለት ወር በኋላ ማስገባው ከሆነ ላስገባ ብላ ቃል ገብታለች ይቻላል በዚህ አጋጣሚ ማስገባት ያለባችሁ በቅርብ ጊዜ ቢሆን የተሻለ ጥሩ ነው ምን በምችሉ ጊዜ አስገቡ መቅዲ ፍቅር የአካውንት ቁጥር ላኩልኝ እኔ 2000 አስገባለሁ ቅድስት ኤን አስካለ ማርያም 100 ዶላር እልካለሁ የጎፈንድሚ ይላክልኝ ብሏል ቀጥሉ እየባረኩ ነው ብፁዕ አባታችን የሉባቦር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ዶክተር ብፁዕ አቡነ ሚካኤል ታላቁ የጸሎት የበረከት የፍቅር አባት የልማት አርበኛው ብፁዕ አቡነ ሚካኤል ዓለምን እየባረኩ ነው የነዛ የበረኞቹ ጸሎት የብፁዓን አባቶቻችን ጸሎት ኃይልን ታደርጋለች ቤታችንን ሁሉ የበረከት እርሻችን ዘይታችን ዱቄታችን ትዳር ልጅ ስራ ንግድ ሁሉ ነገር ይባረካል በአባቶቻችን ጸጋውን የሰጣቸው እሱ ነው ስለዚህ እኔ ታላቅ አባት ልጆች የባካችሁ ነው ለበረከት ስራ ተሰለፉ ሉባቦር ሀገረ ስብከት የዘጉ ከ46 በላይ አብያተ ክርስቲያናትን እናስከፍታቸው ጠላት ዘጋው ብሎ ሄዶ ተዋህዶ መመናኖቿ ልጆቿ ቤተክርስቲያን ተበተኑ ቅጥሯ ፈረሰ ሲል አይሆንም አሉኝ ቆራጥ አባት እሰራዋለሁ ልጆቼን ይዤ ብሎ ተነስተዋል ደግሞ መባረክ ነው ደግሞ መታደል ነው እስቲ ሁላችሁም ሼር አድርጉ በማርያም እንደው በድንግል ይሄን እያያችሁ ዝም አትበሉ አሁን አንዳንዱ ሌላ ነገር ቢሆን ለስድብ ይገባል ለበረከት ስራ አይገቡም ምክንያቱም ቤተክርስቲያን እንድትሰራ እንድትቋቋም አይፈልጉም አፈረስኩ ሲል አጠፋው ሲል ሲለማበት ነቀልኩ ሲል ሲተከል በተንኩ ሲል ሲሰበሰብ ደስ አይለውም ጠላት ስለዚህ አለውልሽ ምየ ኦርቶዶክስ በሉ ጽደቁበት በላሰበት ረኙሃ ጸርቋል እግዚአብሔር ዋጋ አይረሳም ቶሎ ቶሎ በሉ እስቲ ፍጠን ፍጠን አምስት ደቂቃ ብቻ ቀረ ባለታችን በድጋሚ ሰላማችሁ ይብዛ ስሜ ሁሉም ታየ ወለተ ስላሴ ነው ከላይ 1000 ብር አስገባለሁ ብያለሁ ከዱባይ እህቴ ትዕግስት ወለተ ስላሴ 1000 ብር አስገብታለች ለሷም ለኔም ብፁዕ አባታችን ጸሎት ያርጉልን ብላለች እግዚአብሔር ይስጥልን ወቅታዊ ፋንታውን ይቅርታ እንዳመጣ ነው መቅደስ ፋንታውን የተባለችታችን 20000 ብር በኢትዮጵያ አስገባለሁ ብላለች ባለፈው ሳምንት በኩረ ሰባካያን በተናገርከው መሰረት ወይ ደሞ ሊቀልሳናት የፕሮቴስታንት እምነት ተከታይ ነኝ በገባውት ቃል መሰረት 2000 ብር አስገብቻለሁ አንቺም ነይ ብላለች እግዚአብሔር ይስጥልን ወይ ደሞ ብሏል ደጀኔ የሚባለው እንድማችን ነው ብሏል ጸልዩልኝ ብሏል እግዚአብሔር ይስማ በኩረ ሰባካያን መምህር ምሕረተአብን አመስግኑልኝ ከክፉ ነገር ሁሉ ይጠብቅልኝ መምህሬ ብሏል አሜን አሜን እግዚአብሔር ይጠብቅልን ወንድማችንን መምህራችንን ማርያም እናቴ ባለፈው 11000 ብር ቃል ገብቻለሁ አሁን ደግሞ 1000 ብር አስገባለሁ አቤት አሁንም 1000 ብሩንም ጨምሬ 12000 ብር አስገባለሁ ብላለች እግዚአብሔር ይስጥልን ጅሩ ቸሩ የሚባል ደግሞ 5000 ብር ከወለተ ማርያም ወለተ ትንሳኤ ወለተ ተክለ ሃይማኖት ከጀርመን ነው እንደዚህ ብላችሁ በጸሎት አስቡኝ ነው ይያለ ያለው በጸሎት ያስቡት ብፁዕ አባታችን መቅደስ መቅደስ ደሳለኝ 300 ማን ነው ብሬ መቅደስ መቅደስ ደሳለኝ 300 ሪያል
300 ሪያል ወለተ ስላሴ ወለተ ስላሴ 5000 ብር አቤት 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 አባዬ ኢየሱስ ልጅ በጸሎት አስቡኝ እኔ 2000 ብር ግሩም ነው ግሩም ነው ገልሳናት ግባ አይናቴ ልጅ መምህር ምሕረተአብ የዩቲዩብ አካውንት የተገኘ እናገራለሁ ጃን ባኮስ የተባለ 6000 ብር አስገባለሁ ጃን ባኮስ 6000 በእግዚአብሔር ፍቅር ነው ወይስ እድሉ ይባላል 1500 ብር አስገባለሁ ሰይ በጣም ደስ ይላል ገልሳናት አርያም ሰሎሞን የተባለ ደግሞ አርያም ሰሎሞን ኤንድ ዳዊት ሰሎሞን ፍሮም ጀርመን ይላል 200 ዩሮ አስገብቷል አይ ሴንድ ቱሞሮ ነጋስ ገባለው ጎፈንድሚ አካውንት አለ ጎፈንድሚ አካውንት አለ ሱላ የገባችሁ አስገቡ ዓለም ይከታተለዋል ይታያል አስቡኝ ማርታ የምትባል እህታችን 200 ዶላር አስገባለው ወለተ ስላሴ ወለተ ሰንበት ባላለው ብላለች ይሄንን መልእክት ሰምቶ ለሁሉም ለቤተሰቡ ሰዎች እንዲጸርቁበት አድርጉ ለመቼ ሊሆኑ ነው ጥለናት ለምንዳት ዓለም የሰማይ ቤታ ችንን እንስራ የእግዚአብሔር ቤት ስላለ ነው የኛ ቤት የቆመው ስለዚህ እግዚአብሔር ህይወቱን እየሰጠን እግዚአብሔር ስጋውን ደሙን እየሰጠን የዘላለም ህይወትን እየሰጠን እኛ ደግሞ እሱ ከሰጠን ላይ ሰጠን እንባረክበት እንቀደስበት አሁን ወደ 12 ሚሊዮን እስከ 15 ሚሊዮን የተገመተው ያብነት ትምህርት ቤቱ አሁን በቅርብ ቀን አመት ከ6 ወር ባልሞላ ጊዜ ውስጥ ተሰርቶ ያልቃል የተማሪዎች በጀት በሙሉ ይሟላል ገጠር አባተክሳናት በሙሉ ይከፈታሉ ኢሉ አባቦራ ላይ እግዚአብሔር አምላክ ስራውን በብፁዕ አባታችን በብፁዕ አቡነ ሚካኤል በሳቸው ጸሎት በሳቸው ፊታውራሪነት በብፁዕነታቸው መስቀል ታሪክ ሊሰራ ነው ምዬ ኦርቶዶክስ ደስ ሲበልሽ ታላቅ አባት ከልጆቻቸው ጋር ተነስተዋል ፍጠኑ አሁን ሁላችሁም የዓለም እየተሳተፈ ነው በእውነት በጣም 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 መናገር ከምንችለው በላይ ነው ምላሽ ያገኘ ነው ሊቀል ሰናት ቀጥልስቲ ድንገል ልጅ ብርሃኔ የሚል የዩቲዩብ አካውንት ያላችሁ ወለተ ስላሴና ወለተ መድን እንደ ህፃን ልጅ አለ ገብረ ጻድቅ ይባላል ከፈረንሳ ሀገር ነው 6840 ብር ነገ እናስገባለን ብለዋል ግሩም ነው ግሩም ነው ግሩም ነው ግሩም ነው በቃኮ ማዛ ሆሳና ሆሳና የሚል የዩቲዩብ አካውንት ያላችሁ 2000 ብር ኤንጅል ላቭ 100 ዶላር በጎፈንድሚ አስገባለሁ ብለዋል በጻፋታችን የባረኩን LLMM የሚል የዩቲዩብ አካውንት ያላችሁ 7000 ብር አስገባለሁ በጻፋታችን በጸሎቶ አስቡኝ ብለዋል ከስቶክሆልም ነው ይሄም የኢትዮጵያ 7000 ብር አስገባለሁ ብለዋል በሊቀልሳናት አካውንት እየገባ ያለው ወይ ደሞ እየተገለጠ ያለው በቀጥታ የፌስቡክ እና የዩቲዩብ ስለሆነ ምእመናን የተለያየ ወይ ደሞ ሲያልፋችሁ እኛ እዚህ ጋር ያያየን የተከታተልን ያለ ነው የፌስቡክን ነው በዩቲዩብም በኢንስታግራምም በተለያየ ገጽ እየገባ ስለሆነ ነው ያልጠራናችሁ ሰዎች ቅር እንዳይላችሁ መልሳችሁ ጻፉልን ጻድቃኔ ማርያም እኔም በእናቴ በሁለተ ጊዮርጊስም 2000 ብር አስገባለሁ ከዱባይ እናቴን አሞብኛል በጸሎት ያስቡልኝ ብላለች በጸሎት ያስቡላት ከዱባይ 200 ድርሃም ሜሪ የምትባል እህታችን ልካለች እግዚአብሔር ይስጥልን አይነ አበባ እምትባል ደሞ አጸደ ማርያም 26500 ብር አስገባለሁ ብላለች እግዚአብሔር ይስጥልን ከአረብ ሀገር ውጭ ያላችሁ ተሳተፉ ያለች እህታችን ያስገባች ነው አዳነች ደምስ እምትባል 2000 ብር አስገባለሁ በጸሎት ያስቡኝ ዝናሽ ዘርጋው የቅዱስ ጊዮርጊስ በስሙ አስቡኝ ብላለች 200 ዶላር አስገብታለች አበበ የሚባል ወንድማችን እግዚአብሔር ይመስገን 2000 አስገባለው በጸሎት ያስቡኝ ብሏል እግዚአብሔር ይስጥልኝ ቀሲስ እሺ ሳባ ወልዱ የምትባል እህታችን የምትገርምናት 2000 ብዬ ነበር የላኩት ግን አይደለም 20000 ነው ብላለች ያው ራሷን አረኛ አድርጋለች በጸባባችን ለነዚህ የተዋደዱ ልጆች ናቸው በጣም የሚገርም ነው ባለታችን ደግሞ 6000 ብር አስገባለው ከኩዌት ትንሽ ያመመኝ ስለሆነ በጸባባታችን በጸሎት ያስቡኝ ወለተ ሩፋኤል ባላለው በጸሎት ያስቡኝ ብላለች ይቀጥሉ ሊቀልሳናት ሳባ ወልዱ ይቅርታ ሳስቻለሁ ብላ አሁን ደግሞ ጽፋው ነው ያመርኩት አይ የድንግል ልጅ ወዳጄ የምትባል በሊቀልሳናት ቲዩብ የገባችናት እኔም 10000 ብር ሰጣለሁ የማንቀውሎ ማተቤን ያጠበቀው ጉባኤ ነው በጣም አሁን ይሄም ደስ የሚል ነው አስማሩናቴ አባታችን ይፍቱኝ ባርኩኝ አባታችን አንተ አገኘው ወለተ ስላሴ ይቅርታ ቸርዬ ወለተ ስላሴ ነኝ ምንም እንኳን ባይኖረኝ ካለ ይላካፍል
መቶ ድርሃም ከዱባይ አስገባለሁ። ሊቀልሳናት ይከተሉ እግዚአብሔር ይስጥልን። ቤሪ ዋን ኢትዮጵያ $100 አጸደ ማርያም የተዋህዶ ልጅ 500 ድርሃም አስገባለሁ። ብፁዕ አባታችን ቡራኬው ድረሰይ አቤት መባረክ አቤት መቀደስ ፈለቀ 2000 ሄለን አዲስ አበባ 3000 አስገባለሁ ከኩዌት አዳኑ ወለተ ገብሬ ከሳውዲ 3000 ብላለች 3000 ድርሃም ይሁን ንገለጭልን እዩ ዳኘ $50 አስገባለሁ። በእውነት የኒ ታላቅ አባት የብፁዕ አቡነ ሚካኤል የኢሉባቡር ሀገረ ስብከት ሊቀጳጳስ የቅዱስ ሲኖዶስ አባል የበደብረ ሊባኖስ ውስጥ በመጽሐፍ መምህርነታቸው የሚታወቁ ሊቁ ታላቁ የጸሎት አባት ባህታዊው በረሃኛው የበረሃው ኮከብ የተባሉ የሚጠሩት ዶክተር ብፁዕ አቡነ ሚካኤል እሳቸው እየጸለዩላችሁ ነው እየባረኳችሁ ነው። ይሄ በረከት እንዳመልጣችሁ ያብነት ትምህርት ቤት ተማሪዎችን ልበትናቸው ረሃብ ሊጨርስብኝ ነው ገጠራዳቻን ተዘጉብኝ እንዴት ብለው በቁጭት ነው የተነሱት። የኔን አባት ጥሪ ሰምቶ የሚሳተፍ በሙሉ በልጁ በቤተሰቡ በልጅ ሁሉ ታላቅ በረከት ያገኛል። ስለዚህ ፍጠኑ ሁላችሁም ባስቸኳይ ለዚህ ጥሪ ለዚህ ለቤተክርስቲያን ጥሪ መልስ ስጡ። ሁላችሁም በርቱ ፍጠኑ። እግዚአብሔር ከእናንተ ጋር ይሁን። በጣም ደስ ይላል። እጅግ ደስ የሚል ነው። በጣም ቸር እየቀጠለ አሁን ሳዲ አብጁ አሁን መዝጊያው ደርሷል መቋጫው ደርሷል። 3 ደቂቃ እንደቀረ ነው እንግዲህ እየተነገረ ያለው። ሳዲ አብጁ በክረሰባኪያን 19500 አስገባለሁ ብላለች። 19500 አቤት በረከቱን የሚወስደው ማን ነው? የትም የሚል የይቱም ሳራል ያላችሁ ቁጥሩ በጋባይ ማለት ተቀጥሎ ሰብለ ጉራጌዋ ወለተ ማርያም ከቤሩት $50 ብላለች። እግዚአብሔር ይስጥልን። እባካችሁ አባታችን ይፍቱኝ ይባርኩኝ። እግዚአብሔር ይባርክ። 3000 ብር ከዱባይ ያስገባለሁ ብላለች። እግዚአብሔር ይስጥልን። ይቀጥሉ መጋቢ የትናየት ከበደ 1000 ብር አስገባለሁ ብላለች። አጸደ ማርያም ከባህሬ ትዙ የድንግል ልጅ 2000 አቤት አቤት ሳት ሄደ ማርያም በጎፈን ድሚ $300 አስገባለሁ። አባታችን በጸሎቶት ያስቡኝ። መምህሬ አስገባለሁ አስባርኩኝ ወለተ ሚካኤል ብላችሁ ምን ይሆን የምታስገባው? ወንድማችን ከዬ የምትባለው ጻፍልን ቁጥሩን። ሙሉ የምትባል ወንድማችን ደግሞ 1000 ብር አስገባለሁ ከሳውዲ። እግዚአብሔር ይስጥልን። 19600 ብር ሳዲ አሜን የምትባል አበበ ብላችሁ በጸሎት አስቡ ይብሏል። ዱጋንካራ ሚካኤል 1000 አስገባለሁ ብሏል። እሺ በኮሰባካን መምህር ምሕረተአብ አሰፋ የዩቲዩብ ቻናል ላይ የምትከታተሉ በጣም ብዙዎቻችሁ ያስገባችሁ ነው። በጣም ይቅርታ በፌስቡክም ያስገቡ ያሉ ወገኖች ስላሉ ነው አዘለልናችሁም ያሰብናችሁ ነው። ጃን ባኮስ 6000 ብር አስገባለሁ ከዩኤስኤ ነው ብሏል። አባታችን እየባረኩ ነው። ኪኪ ዊኪ የተባሉ ኪኪ ዊኪ ከቱርክ ነው እኔም በሰላም ወደ ሀገርሽ ግቢ በሉኝ ብለው 1000 ብር አስገብታለች። ሊና ናትናኤል 5000 ብር አስገባለሁ ብለዋል። ሚሚ ቲዩ ከጸላ ጊዮርጊስ ወይም እና ከንፈ ሚካኤል $20 በጎፈንድሚ GHHH 1000 ብር እሺ። አድማስ እሺ ቸረዘንዲያ እኔ ወለ ተከታተለው ብለው በጸሎት ያስሙኝ 100 ድርሃም ከዱባይ ብላለች። የአይኔ ብርሃን እኔም ወለተ ብርሃን እባላለሁ 2000 ብር አስገባለሁ። ሸዋ ሰላም የምትባል ደግሞ 6500 ብር አስገባለሁ። ሐና ማርያም ብላለች። ትግስት ፍቅሩ አጸደ ማርያም ነኝ ብዙ አባቴ አሞኛል በጸሎት ያስቡኝ 4200 አስገባለሁ። እግዚአብሔር ይማልሽ ያሉሽ በጸሎታቸው ያስቡሽ ነው። ሳቦቱ ኢታላ ኦሮሞ ዩ የሚል ቲዩ ያላቸው አረ እሺ አስተካክሉት እናንተ እዚህ ላይ የማነበው ነው። 1000 የኢትዮጵያ ብር አስገባለሁ ብለዋል። እንግዲህ የሚነበብልኝ ነው እኔ የማነበው። ታዱ ሾቻ ያስተካክሉት መጋቢያ ማኑ ታዱ ሾታ 3000 ወለተ ማርያም ነኝ ብላለች። ቃል ኪዳን ነኝ አባቴ ናፋቂ 2000 ብር አስገባለሁ ብላለች። የኔ ብቻ የኔ ብቻ ወለተ ሚካኤል ባላለው ከዱባይ 2600 በጸሎት አስቡኝ። አዲስ ዓለም
እህቴ አማታል በሰላም በሰላም መቤታችን ተዳብሳት ብዙ አባታችን ጸሎት ይድረስ 2000 ብር አስገባለሁ ያለች ነው። ብዙዎች ኤደን አያሌው 1000 ብር አስገባለሁ ያለች ነው። ኦፎ ዓለም ወለተ ማርያም 2500 ማዓዛ ኦሳይና 2000 ብር ታንጉት ሙራዱ ታንጉት ማረው ታንጉት ማረው ከዱባይ 2000 አማርኛ እንግሊዘኛው ስለሆነ ነው። ኒኒ ተክሉ ናኒ ተክሉ 150 ዶላር አካውንቱን አድርሱን ይላሉ። ታጋ አድርግ ቸሬ ታጋ አድርግ ነው ወደ መጨረሻው መልእክት እንሄዳለን። በቃ አሁን ሰዓታችን አብቅቷል እንቀጥላለን። ዋናው ነገር እስካሁን የሰጣችሁትን ነገም ሰጡ። ስማችሁም ያደረራ በሙሉ ስማችሁ ይጠራል። በስልክ ቁጥራችን ከላይ ፌስቡክ ገጻችን ላይ አለ። በዩቲዩብ ላላችሁ 0913333333 0913333333 ላይ ያስገባችሁበትን ደረሰኝ በዋትስአፕ በቴሌግራም ላኩልን። ስታስገቡ ለሀገር ስብከቱ ህጋዊ የተከፈተ አካውንት አለ። በተሳሳተ ቁጥር ማንንም ቢሰጥ ማስገባት አይቻልም። መጨረሻ ላይ ተደምሮ የገባውን ውጤቱን ብዙ አባታችንና ክቡር ስራስካጁ ባሉበት ቦታ ላይ ለዓለም ህዝብ ይፋ እናደርጋለን። የሰጣችኋት ገንዘብ ምን ላይ እንደደረሰች ለተባለችው አላማ ውላ እናንተም ተደስታችሁ ቤተክርስቲያንም ተከብራበት ትልቅ ስራ ተሰርቶ የምናልፍበት ታሪክ ምንሰራበት ስለሆነ እርግጠኛ ሆናችሁ ስጡ። እኔ አምኜበት የእውነት 100% የምታደርጉት ነገር ለቤተክርስቲያን የሚጠቅም ነገር ነው እና ሰው ለነፍሱ ለዘላለም ቤቱ ይሄን ቢያድርግ ትልቅ በረከት ነውና የምታዩ በሙሉ አስገቡ ወደ ሀገረ ስብከቱ አካውንት። ባጭር ጊዜ ብዙ አባታችን ከዘንዶን እያስለቀቁ ተራራዎችን እየወረሱ መሬት በገንዘብ ተበድረው ተለክተው ብዙ ቦታ ገብተው የተዋህዶ ርስት እያሰፉ ግዛቷን እያሰፉ የተወሰዱትን እያስመለሱ ያሉበት ሁኔታ ነው ያለውና ስለዚህ ክብር ለከተጓን የመጨረሻ ለሰጡት ቸሬ እንገልጣለን። ሰው ያስገባ እዚህ ዩቲዩብ ላይ ስለሚተላለፍ ነገ እንገልጣለን። አሁን 3 ሰዓት አለ አብቅቱ ደርሷል። ብፁዕ አባታችንም የቅዱስ ሲኖዶስ እንግዲህ የርክበ ካህናት የሱ መርሃ ግብር አለ እዛው ለው ነው እንደገና ከሊቃነ ጳጳሱ ሰባ በኋላ ለቤተክርስቲያን የሚጠቅም የሚበጀው ነገር ሲወስኑ ከመንፈስ ቅዱስ ጋር ሆነው ለቤተክርስቲያን የሚሆነ ነገር ሲያድርጉ ለው በዛ ደከመኝ ሳይሉ ደግሞ እዚህ እኛ ጋር ደግሞ መተው ለዓለም ህዝብ ሰሞኑን የናቸሬ ሊቀልሳናት እንዲሁም ደግሞ መጋቢያ ማኖስ ቢኒ አማን ስንቀሰቅስ ነበረ ኢንጂነር ቀሲስ ሶሎሞን እና የብፁዕ አባታችን መልእክት መሆኑን በቃል ነግረናል በደብዳቤም ገልጠዋል። አሁን ደግሞ ብፁዕ አባታችን በአካል ተገኝተው በመንፈስ በመላው ዓለም ሆነው በዚህ ስራ ላይ የሚሳተፉትን በሙሉ እንዲባርኩና አባታዊ መልእክት ለዓለም እንዲያስተላልፉ ለኛም ደግሞ የሰጡን የቤት ስራ የሚያስተኛ አይደለም እኛ እንቀጥላለን። ብፁዕ አባታችን እናስተግረው አሁን መስጊያው ላይ የሚፈልጉት ነገር ከተገኘ በኋላ ልጆች ይሄን ያለብን ፈልገው ባለማዎች አጥቅተው ሰጡን ይሄን ነው ለሚፈልገው ዓላማ ይሄ ሁሉዋል። እግዚአብሔር ይስጥልኝ ልጆች ተባረኩ። ታሪክ ስለላሊበላ የምታወሩ ታሪካዊ ብቻ ሳትሆኑ በዘመናችሁ ታሪክ የሰራችሁ እናንተ ላሊበላዎች ናችሁ። በገንዘባችሁ የሰርታችኋል የቤተክርስቲያን ጥያቄ መልሳችኋል ብለው የሚመርቁበት የሚባርኩበት ስጦታችን የሚያሳርጉበት ቀን አለ። ክርስትና ስማችሁን ላኩ። በሰጠናችሁ የስልክ ቁጥር በህመም በደዌ በጭንቀት በችግር በልዩ ልዩ ሁኔታ ያላችሁ ብፁዕ አባታችን እጅግ እሳቸው የጸሎት አባት ናቸው። ሲጸልዩ አባታችን ችግራችን ይፈታል እንባርካለን እንቀደሳለን ጭንቀታችን ይወገዳል። የብፁዕ አባታችን በረከት ለሰጣችሁት መስጠት ያፈልጋችሁ ለሌላችሁ በአቅም በእውቀት በጸሎት በሁሉ ነገር ከኢሉባቦር ሀገር ስብከት ጎን ከመጀመሪያ ነበር ወደ ኋላ የቀረበት ብዙ ነገር ከጁ የወጡ የሄዱበትን ለመመለስ በሚደረገው ነገር ውስጥ የተሳተፋችሁ ሁሉ እግዚአብሔር ይስጥልን። ሊቀ ልሳናት ቸርነት ሰናይ ከአሜሪካ መጥቶ እዚህ በገጠር በከተማ እያገለገለ ያለው ወንድማችን ነው። በእውነት እያስተባበረ ነው። ብፁዕ አባታችን በእንባ በጸሎት እባክህ ልጄ ብለው በደብዳቤ ጭምር ነው የጠየቁት። ስለዚህ የሚላችሁን አድርጉ። ለቤተ ክርስቲያኑ ቀሲስ ኢንጂነር ሶሎሞን ኢሉባቦር ድረስ አብሮን ሄዶ ስራውን ጊዜውን ቤተሰቡን ሁሉ ትቶ ሄዶ አገልግሎ አደራውን ተቀብሎ መጥቶ ይህን እያስተባበረ ያለ ነው። በእድሜ
40 ሺህ ብር ደግሞ ከፊሶረ እሱ በጣም ሄዶ አገልግሎም ገንዘቡን ሰጥቶ ነው የሚመጣው። በእውቀቱም በገንዘቡም በሁሉ ነገር ለቤተክርስቲያን ራሱን የሰጠ የዘመናችን ድንቅ ልጅ ነውና በእውነት የብዙ አባታችን ጸሎት በቤተሰቡ በስራው በኑሮው ላይ ስኬትን ያምጣለት በረከትን ጸጋን ድልን ያጎናጽፈው። መጋቢ ሃይማኖት ብርሃኑ ወጋለ አስኮ ደብረገነት ቅዱስ ገብርኤል ስለተወንጌል ክለባላፊና የማንቂያው ደወል አስተባባሪ ወንድማችንም እዛው ኢሉባቡር ሄዶ ገጠሪቱ ቤተክርስቲያንን ተመልክቶ የብዙ አባታችንን ህልም ራእይ እንቅልፍ የነሳቸውን አይቶ ግድልም እንባው ይታበሳል ብሎ መጥቶ በከፍተኛ ሁኔታ በማስተባበር ላይ ያለው ታሪክ አሻራን ኢሉባቡር ላይ ካደረግን ይሄን ከሰራን እኛ እዚህ ችግር እግዚአብሔር በእኛ ላይ አድሮ እግዚአብሔር ፈቅዶልን ከሰራን ሌሎች ደግሞ እንደዚሁ የሌላውን ችግር ይፈታሉ። የቤተክርስቲያን ችግር በመላው ዓለም ተፈታ ማለት ነውና ሺ ጎዳና ባንድ እርምጃ ይጀምራል። መልካም ስራን የሚያሰራ እግዚአብሔር ነው። ዳዊት ቤቱን ሊሰራ ነበረ፣ ነገር ግን አልተፈቀደለትም። ሶሎሞን የተፈቀደለት እና የተፈቀደለት ነው እግዚአብሔርን ቤት የሚሰራው። እና እግዚአብሔር ወዶን እግዚአብሔር መርጦን እግዚአብሔር በገንዘቤ ክብር ተዋህዶም ይዬ ደጆችሽ በገንዘቤ ይከፈቱ ካልን በእውነት ገንዘብ ደመወዝ ገንዘብ ካረግ ነው ጥሩ ነው። ካደዛ መጥታችን ሊሆን ይችላል። ደመወዝ ደም ወዝ ብዙ ስራ ያለበት ይሄን ለእግዚአብሔር መሰዋት ያስፈልጋልና እግዚአብሔር ይስጥልን መልሳ ያገኙናል። ክቡር ሊቀ ትጉሃን እስቲ አንድ ደቂቃ የተሰማውትን ለዓለም ሕዝብ ያስተላልፉና እስቲ እንደው በጣም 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 እንግዲህ በአንደበተ ርቱዕ ብዕረኛ የሚባሉ ስራ አስኪያጅ 40 ዓመት ያገለገሉት ክቡር ሊቀ ትጉሃን ብርሃኑ መንገሻ ገጠሪቱን ቤተክርስቲያን ሰበካ ጉባኤ ያቋቋሙ ባህረግ ወንዝ ተሻግረው ቤተክርስቲያንን የተከሉ ሰበካ ጉባኤን ያቋቋሙ ታላቅ አባት ናቸው። ቅርሳችን የተዋህዶ ኩራታችን ናቸውና ከኒ አባት በህይወት ይያሉ በዘመን መመረጥ ትልቅ ነገር ነው። እስቲ እንደው መልእክት ያስተላልፉ አንድ ደቂቃ መስጊያ ጊዜ ይስጥልን። ቅዱስ ለንታ በጸጋ ነው ለበጎ ነገር መቅናት ጥሩ ነው እና በእውነቱ ዛሬ በተደረገው ነገር ለዚህች ለቤተክርስቲያናችን የእናት ቤተክርስቲያን ጥሪ ተቀብላችሁ መልስ ለመስጠት ደግሞ ፋታ ሳትወስዱ በተከታታይ በጎ ፈቃዳችሁን ያሳያችሁ በእውነቱ ጻማ ገንዘባችሁን ለዚህ ታላቅ የተቀደሰ ዓላማ ላይ ለማዋል ቁርጠኞች ናችሁ በመገኘታችሁ በእውነቱ በእናንተ እጅግ በጣም በጣም እንኮራባችኋለን። ለዚህች ቤተክርስቲያን ልጆቿ በዚህ በጭንቅ በፈተና ጊዜ ጥሪዋን የእናትን ጥሪ ተቀብሎ በወቅቱ መልስ መስጠት መታደል ስለሆነ ለዚህ ታሪካዊ ስራ ደግሞ አሻራችሁ ያለበት ሁሉ ነገ እቺ ቤተክርስቲያን የምታዩበት ነገ እቺ ቤተክርስቲያን አድጋ ለምልማ የምታዩበት ተስፋ ስለሆነ ላደረጋችሁት ነገር ሁሉ እኔ በእውነቱ እጅግ እጅግ በጣም ከልብ አመሰግናችኋለሁ። በእውነቱ መስጠት ጸጋ ነው። እግዚአብሔር የሰጠን መልሰን እንድንሰጥ በሚያልፍ ሀብትና ንብረት የማያልፍ ህይወትን መግዛት ቀላል ነገር አይደለም እና በሚያልፍና በሚያልቅ ገንዘባችሁ ሰማያዊ ርስት የገዛችሁ ስለሆነ በእውነቱ ለእናንተ ክብር ይገባል። ብፁዓን ናችሁ እና አሁንም ቢሆን በእያላችሁበት ችግራችሁን የሚፈታ የችግር ፈች እግዚአብሔር ስለሆነ እግዚአብሔር በእያላችሁበት በየደረሳችሁበት ሁሉ በችግራችሁ ደርሶ ለእናንተም እንደዚሁ ፈጣን መልስ እንዲሰጣችሁ የታመማችሁ እንድትፈወሱ የተቸገራችሁ ከችግር እንድትወጡ ለሀገራችን የናፈቃችሁ ደግሞ እግዚአብሔር በጠባቂ መልአክ አጅቦ ወደ ሀገራችሁ በሰላም እንዲያመጣችሁ በአባትነት በእውነቱ ለእግዚአብሔር አምላካችን ልመና ማቅረብ ወዳለሁ። በተደረገው ነገር እጅግ በጣም ደስ ብሎኛል። ይህንን ፕሮግራም ያስቀነባበሩትና እንዲህ እናንተ ለበጎ ነገር ያነሳሱት እንደው ለበጎ ነገር ያነቃችሁ ይሄ የማንቂያ ደወልን ከጽንሰ ሐሳቡ ጀምሮ
ስራውን በመስተባበር ላይ የምትገኙት ሁሉ በእውነቱ እግዚአብሔር ይባርካችሁ። የእግዚአብሔር ጥሩ መሳሪያዎች ስለሆናችሁ በእውነቱ እስከዚያ ከሰይጣንና ከሰይጣን አሽክላ ሁሉ ጠብቆ እስከመጨረሻው ድረስ የድል አክሊል እስከምትቀዳጁ ድረስ መንገዳችሁን ሁሉ ያቃናላችሁ ላለሁ። በእውነቱ ከሁሉም በእውነቱ ቅድም መምህራችን እንደተናገሩ ብፁዕ አባታችን የጸሎት የበረከት እኔ በቅርብ ጊዜ ታምሜ ነበር። በእውነቱ ቤቴ ድረስ መጥተው ጸልየውልኝ በማግስቱ ነው የተነሳሁት። እኔ ስለ እውነት ነው የምላችሁ፣ በጣም በህይወትና በሞት መካከል ነበርኩ በዚህ ባለፈው ሳምንት እዚሁ ብቅርብ ላይ። ግን አባታችን ጸሎታቸው ትሩፋታቸው ቀላል እንዳልሆነ ለመመስከር እኔ ዝግጁ ነኝ። እና በእውነቱ የእግዚአብሔርሳቸው በረከት በእናንተ ላይ ይደር፣ ስራችሁን ያቃናላችሁ። ይሄንን የጀመራችሁትን ፕሮግራም ዓለም የሚድንበት እንዲሆን ያድርግልን። እሺ ጨርሰናል። በብፁዕ አባታችን የመጨረሻ ጸሎት ይጠበቃል። አንድ ደቂቃ ነው የቀረን። ብፁዕ አባታችን ጸሎት በያላችሁበት ተዘጋጁ፣ ጸሎት ያደርጋሉ። ብፁዕ አባታችን ይመርቋችሁና በአንድ ደቂቃ እንዘጋለን ማለት ነው። ለበረከት ስራ ተሳተፉ። ወደ ኢሉባቦር ፊታችን መልስ ጉትን አብያተ ክርስቲያናት እንክፈት። የአብነት ትምህርት ቤት ተማሪዎችን እንዳይበተኑ፣ ሊቃውንቱ እንዳይጠፉ የበኩላችን እናድርግ። ወደ ብፁዕ አባታችን ብፁዕ አቡነ ሚካኤል፣ ወደ ታላቁ የጸሎት አባት። እንግዲህ ስራ አስኪያጁ የተናገሩትን መልሼ አልናገርም። በጣም ደስታው ከመጠን በላይ ነው። እኔ በጣም ነው የሚገርመኝ። እናንተ አሁን ይህንን ትሩፋት ስትሰሩ ብዙ የተለያየ ችግር ተናግራችኋል። በእግዚአብሔር ጎዳና ላይ ነው አሁን ችግራችሁን የተናገራችሁ። ጌታ በዚህ ዓለም በመዋዕለ ስብከቱ እያስተማረን ድውያንን ድውያነ ስጋን በተአምራት ድውያነ ነፍስን ደግሞ በትምህርት ሲያስተምር ሲረዳ በነበረ ጊዜ ሃይማኖትከ አዮተከ ሃይማኖትኪ አዮተኪ ሃይማኖትሽ አዳነሽ ሃይማኖትህ አዳነ ይል ነበረ። ምንድን ነው ሁሉ ነገር የሚደረገው በእምነት ስለሆነ ነው። አሁን እኔ እዚህ ተቀምጬ በመስቀል እንዲህ ስባርክ ለማያምን ሰው መቀለጃ ነው የሚያደርገው፣ ባለቤቱ በሌለበት በአይን የማይታይ እንዴት ቡራኬ ሊደርስ ይችላል ሊል ይችላል። በእምነት ደግሞ የማይሆን ነገር የለም። ንዕማን ምንድን ነው ያለው? ኤልሳዕን እጁን በላይ ላይ ጭኖ ውሃ ፍሶብኝ ውሃ ረጭቶብኝ ያድነኛል መስሎኝ ነበር እንጂ ሄደ ባህር ተጠመቅ አለኝ። የውሃ ውሃ የአገሬ ውሃ ምን አለኝ? በአምናና ፋርፋ ከዚያ ይበልጥም ወይ አለ። ነገር ግን መካሪ አይጠፋምና ቢሆንስ ባይሆንስ ሄደ ሞክረ፣ ቢሆን ይሆናል ባይሆንም ደግሞ ከሆነ በኋላ ከአንተ ይቅር ከሱ ይቅር እንጂ አለ። ሄዶ ቢጠመቅ ዳነ። ጌታ አዳኝ እሱ ራሱ ሲሆን ምንድን ነው ያለው? ሃይማኖትህ አዳነ ሃይማኖትሽ አዳነሽ ነው ያለ። እምነት ከኛ ከሌለ የኔ ጸሎት ራሴንም አያድነኝ። ከኔ እምነት ከሌለ እንኳን ሌላውን ላድን ራሴንም አያድነኝ። እምነት ካለ ደግሞ ያ ሰው በእምነቱ ይድናል። የእኔ ትሩፋት አይደለም ደግሞ የሚያድነው፣ የእኔ ትሩፋት አይደለም የሚያድነው። ሀጥም ልሁን ያ ሰው በእምነት ከሆነ በወንጌል ላይ የተጻፈልን ምንድን ነው? 13 ሰዎች
ከቤቱ ገቡ ሽፍቶች ናቸው እነሱ ግን እሱ ወዴት ወሰደ 12ቱ ሐዋርያት ናቸው 13ኛው ጌታ ነው በዚያን ሰዓት በገሊላ እየተመላለሱ ሲያስተምሩ ይሰማ ነበርና እግራቸውን አጠበ የእግራቸውን ጣቢ ወስዶ ከቤቱ ውስጥ አልጋ ቁራኛ ሆነው ይኖሩ የነበሩትን ቢረጫቸው ዳኑለት ይሄ ሰው የነዚህ ሰዎች ትሩፋት ነው ያዳነ እንላለ እምነቱ ነው እምነት ማባልቦ ያመጣል በረከትን ማባልቦ ያመጣል እነዚህ ሽፍቶች ናቸው ሊቀሙ ነው የገቡ ሊቀሙ ገብተው የእግራቸው እጣቢ ማዳኑን ስላዩ ለካ እንደዚህ ነው እኛ ተሳስተናል ብሎ እነሱንም ጭምር መለሳቸው የሱ እምነት እነሱ ሌቦቹን ሽፍቶቹን መለሰ ጌታ ደግሞ ልብሱን ጫፍ የነካው እንደሆነ እድናለሁ ከፊቱ እሱ ካልባረከኝ በእጁ ካልዳሰሰኝ አላለች ከፊቱ አልታይ ከወደኋላ ብቻ ልብሱን ጫፍ ከነካው እድናለሁ ብሎ አመነ ዳነች አንደኛው እንደሷ ብል የሆነ ደግሞ እኔ በሰራተኞቼ ላይ ባሽከሮቼ ላይ ስልጣን አለኝ አንተም ባጋንንት በበሽታዎች ላይ ስልጣን አለህ ከዚህ ሆነ ከቤቴ ጥላት ትገባ ይገባህ ማለት ከዚህ ሆነ ልታድነኝ ትችላለህ ዳነለት ቶሎ ልጄ ልትሞትብኝ ነው ፈጥነህ ድረስልኝ ባክህን አለ የእምነት ጉዳይ እንግዲህ ተለያየ ነው ካልደረሰ በቀር አድንልኝ መስሎት ነው እና ሁሉም ነገር እንደ እምነት ይሆናልና ይሄ ሁሉ ችግራቸው በስደትም ያላችሁ ሰው ታመመብን ያላችሁም ራሳችሁም የተቸገራችሁ ሁሉ የልቦናችሁን ፈቃድ እግዚአብሔር ይፈጽምላችሁ አሜን ታመማችሁን ያድንላችሁ የተሰደዳችሁም ወደ አገራችሁ በሰላም እንድትመለሱ ያድርግልን ከሁሉም ነገር ያድናችሁ እግዚአብሔር ደሞ ይሄንን መንፈሳዊ ጉባኤ የስጋ በረከት የስጋ ብቻ አድርግልን አሜን የነፍስም ዋጋ የሚገኝበት ቤት ያድርግልን አሜን ይሄንን ሚዲያ የተባረከ ሚዲያ ያድርግልን አሜን ቤተክርስቲያንን የምትጠቀምበት ሚዲያ ያድርግልን አሜን እግዚአብሔር ይባርክልን ተባረኩ እንግዲህ ጸሎት አሁንም ለተቸገራችሁ አንድ ጸሎተ ማርያም ለግምየላችሁ ይሄዳለው እግዚአብሔር በሽታችሁን ያድንላችሁ ሁሉንም ነገር ያከናውንላችሁ ሰላም ነኪ ምንና ሰበቃችሁ ማርያም ተናይ ዘንድሽ ወንታና ምንሽ ይያጨማንኪ ማይበረነ የምንግል ባሪኪ ጸሎተ እግዝእትነ ማርያም እንግል ወላዲታና አብዮነ ፍየረ ያየሩ ድንግል ወለደች ወደ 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 ወለደ
እሺ መመናን ጨርሰናል የብዙ አባታችን ጸሎት አድርገዋል ለታመሙት ለሁሉም ማለት ነው በያላችሁ በተሆናችሁ ለምትከታተሉ በሙሉ አሁን እሺ ጨርሰናል ብዙ አባታችን በገቡበት በረከቱበት ቦታ ላይ እንግዲህ በረከት አለ ጸበል ጸድቅ ተዘጋጅ ያለ የማንቀዶ ለእሱም ባርከውልን ብዙ አባታችን ይሸኛልን ማለት ነው በያላችሁበት ሆናችሁ ትልቅ የበረከት ምሽት ነው ትልቅ የበረከት ሥራ ነው የሰራችሁት የቤተክርስቲያን ድምጽ ተሰምቷል ቤተክርስቲያን ልጆች አሏት ታለች ቀስ ያላችሁ ቃል ፈጃችሁ እሺ አታግዛ እሺ አማን ሲሰራ እንደው ሰራው እሺ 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 ችግር የለም እሺ ብዙ አባታችን ይባርኩልናል ጸበል ጸድቁን ሌላ ሰለሞን በልጥራስና ተፈጽሟል መመናን እግዚአብሔር ከእናንተ ጋር ይሁን እመቤቴ የነገርኩሽን አደራሽን ድንግል ማርያም የነገርኩሽን አደራሽን እመቤታችን ድንግል ማርያም ሁላችንን ትስማን የታለ እኔ ቸርዬ ስልኬ ስለይ መዝሙር አይዟችሁ በርቱ አትጨነቁ በአንዳች ነገር እሺ አዎ ያ በቃም ቸሪ እሺ እሺ ቸሪ ይበቃዋል አንጣ ሁን የምንሰማበት ሩቅ አይደለም ኢትዮጵያ ነሳ የምናይበት ጨለማው ሲብስ ተስፋ በመቁረጥ ይሄዱ ሁሉ ባለቀረ ጌታ ቀን ሲያወጣላት ይመለሳሉ ህልሙ ከነፍቺው ብዙ ዘመን ራቀ ምስክር ተሰውሎ ተፈጠረ ሰጣችሁት እንጂ ጋር ገና ምሰተናል ማኔ ይሄን ፋሪቹ ከመሰለኝ ያግዘኝ እሺ አንቀሰን እንዳንቀር እሺ በአገር ውስጥና በመላው ዓለም ያላችሁ የሰጣችሁም ያልሰጣችሁም ሁላችሁም በአጠቃላይ እንቀጥላለን የተባለው ግብ እስክንደርስ ያበነት ትምህርት ቤቱን የሚያስፈጽም ነገር ጋር እስክንደርስ ብፁዕነታቸው ያቀዱት ነገር ጋር ያን ማስፈጽም የሚችል ነገር እስክናገኝ ድረስ እንቀጥላለን ደህና ሁኑ እግዚአብሔር ይስጥልን እግዚአብሔር ያክብርልን አይዟችሁ በርቱ አትሸበሩ አትጨነቁ የታዩ ልጆች ሀገር ውስጥና ወጭ ዓለም የምትኖሩ ደና ሁኑ እግዚአብሔር ይስጥልን እግዚአብሔር ይስጥልን እንመጣለን ድጋሚ